ثانوي توك شو ميديا معكم نقلو. ተፈታዊ ተክሾ ሚዲያ በዘይ አፈራላይ ሁሉ አማአዱ ያሲኑ ይጽዋዕሉ ልዑል ሰበማዒሉ ተፈታዊ ተክሾ ሚዲያ ናይ ኩሉ ንኩሉ ተፈታዊ ንፍጠት ንፍሓት ተፈታዊ ንዓቢ ናይ ስብት ተፈታዊ ናይ ንእሽተይ ዓቢ ተፈታዊ ابعد مسفه تحكي بزهاب كفن حبره قدر كون بكتما نزبير يترا
أب عد مسبت لحق وسابكم من حابرة بتزكايت زلو تكوانا بريترا سجتي خرت تالو إرتراوي لكنا زمرا إرتراوي لكنا زمرا دحنت ملسان ويحيو مقشا عدمنت بهيراتنا فاقل بحافشة لحنت ملسا نويحي ومقشا عدمنت بهيراتنا فاقل بحافشة بتسفاق طبيت تصاب مجرشتا يمكن الراق بنا أسمراي وقاد رشا أسمراي وقاد رشا. سلام سلام كبرات تغطات سلتي من ربطة في التويتوك شو كمين لهم قارها مساكم لو ما عانتي دارقان مجمر تاكي زي كم سحج ساعت قاشا حيزي لكم كمتس مس قازيت إني حونا محاري أبراهام لو ما عانتي انتا عفتنا يتقطونا رزبهال اتي ناتوم بوتا اتي ناتوم داشمي حيزنا يلونا كمين لخا حونا قازيت إني محاري مجمر تاكمين لخا انقو عدها المساكمون اتي عدمي أمريكا مغرابكا خمسقنا كاي دفتو كمين لخا سلام سلطانة حونا صبوغ كي إلكاية سلزل لخينا صغ إلنا بدعريت كوينا جوخات رأينا لنا لا لحن كي تقربنا خلقاك خلنا صغلكم ترينا لهم بزخوانة دفراتي دفراتي زبها لناتنا أقوى دليتن دفراتن زبوغو سنبر كم تناتاتكم ببروفشن بتمرتي بخالي سكيل زمتانا عودة قازيت إننا تايكونا بزخوانة قن دحان كفاتكم قابزو احنا مهار بزو احنا قسم كم زي حجين دام صالح بتروحوا للمهار مالتي صبوق صبوق يخازل لها جوخات راي صبوق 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 صراحيو صبوق صراح اندا تقاقا خان اندا تقرم كهولو نقر سلازي صبوق يخازل لها بغم اينا عقل قيرنا دحان اسكي بجب بجب دحان صبوق صبوق يحابكا أبشرنا أنا كأن مجمر تجد أبشرنا قدايز مثلاً هو تراهبنا شاهستينا نقول إن جرس قبر كنا قبل رخاء نقرأ من قد إيه كيمس قوم حل فائدة لنا سلتي كل نقر ولاتي أب استديوهم زقبرنا يومنا مس وينتا حتيرنا يكالة محتاج بزمن يعطوا دامت فتا بزح نقر بنات أفر غير كنا هم نبي حكي خمس كني فتو شم تفتو توك شو يغني الله thank you قبل اللي معلتي جباكاي ورات هبلني مسكن يا مسكن نعها هم هان خالد عبد الله خلاتكم يا مسكن اسكي مالت انا كوها منوي حكات هذا لك اب اونلاين مالتيو ملك محتات بزح سوون كما يفطك قالو اوف كورس زي فطك حسبك قالو مالتيو منال بات ني ساستراي زي فلت كل زي كل ايرترا وخوينو ترجم سر فنا درو حفشاو جن دهرا بايتا هاسكي بوه جمر قازيت إنيا محار إبراهام منيو ناتكا دهرا بايتا هاب عد جمير كاس قابزا حجزل لخيا هزر زبالة دهرا بايتا اختلا لينا اشي أنا محار إبراهام يزبهال كاب ولاديتي أبراه التسفى مريم كاب أبوي أبراهام قبر ميكائل أبس مرا يتوليد أبس مرا خاء نايك قداماين كالاين درجات مرتي أبو زازيمة اب ارت سكول يا تماهيره بلحريو اب زتفلاليو بوتاتات بفلايكا اب عدو خلخو اب عدو بموزا ناي غازيتنيت مرتي اب حجر اسرائيل بزنبره ناي ملوات منجدي بقول كاي بزبور كوزعرن بخوم او تماهيره زعبه ناي غازيتنيت مرتي زتمهركون جن أبا هاجر شودن مس متأخو زيادة مالتي أب إسرائيل ب ناي ناي صحف ويك الليتراتشر تمرت وسيلة حتير يونيرو شعو النوع عدي بمللاس أب إرترا ناي مجمريا بحتوي جازيت إنيا لايسنس زوز أخو نيره أب ويش عدون أب غازيت حداس إرترا أب تلفزيون إرترا أم تحق غازت رايدي كونه أب زتفل عليو بفلا أب غيزي درق زتقبرو بفعتات أب مللاين هزبي تنزعنات زتقبرو بفلا أب ويش تختماتات إرترا زسروح زنوارو سرحيتات أب أبيات ما أسرتي أنا ونوعلي قداي ناي ما أسرتي ناي درق سلو زنواركو
ብሚኒስትሪ ዜና ብዝተወደበ ሽዑኳ ሃገራዊ መርሓ እዩ ዝበሃል ነይሩ። ሽዑኡ ኣትሒዘ ኣብ ሃገራዊ መርሓ ይሰርሕ ነይረ። ምናልባት ኩሉ ሰብ ከም ዝፈልጦ ኣብ ማርያም ግብብ ዝተኸፈተሉ እዋን እውን ብደረጃ ኣወሃሃድ ናይቲ ዝተኸፍተ ሸው ከመይ ገይሩ ሰብ ምርመር ይቕተል ግፍዕታት ዝነበረ እውን መጀመርያ ናብ ህዝቢ ብቃልዕ ዝተላለኩሉ መድረኽ ናይ ሓውሲ ጋዜጠኝነት ክበሃል ዝከኣል መግለፂ ኣብኡ እዩ ነይሩ። ብድሕሪኡ ኣብ ኤርትራ ናይ ብሕቲ ጋዜጣ ስለዘይነበረ ብፍላይ ፃዕርታት ኣብ ዝገብረሉ ዝነበርኩ እዋን ኣብ 1996 ናይ ብሕታዊ ጋዜጣታት ዝፈቅድ ወይ ከዓ ብሕታዊ ጋዜጠኝነት ኣብ ኤርትራ ዝፍቀደሉ ናይ ፕረስ ሎው ስለዝወፀ በቲ ናይ ፕረስ ሎው ምክንያት ብምግባር ናይ መጀመርያ ላይሰንስድ ጋዜጠኛ ብምኳን ብሕታዊ ጋዜጠኛ ማለት እዩ። ድሕሪ 1950ታት ኣብ ኤርትራ ዝነበራ ብሕታዊ ጋዜጣታት ብሕታዊ ጋዜጣ ድሕሪ ነፃነት ኣብ 96 ላይሰንስ ኣውፅአ። ደ ሚረር ኢንፎርሜሽን ኢንተርፕራይዝ ዝበሃል ብቋንቋታት እንግሊዝኛን ትግርኛን ዝሰርሕ ትካል ምስ ስድራ ቤተይ ኮይነ መስሪተ ኣብ ኤርትራ። ኣብቲ እዋንቲ ናይ ዩኒቨርስቲ ተምሃሮ ዝነበሩ ተምሃሮ ቆፂረ ክልተ ጋዜጣታት ሓደ ብእንግሊዝኛ ሓደ ብትግርኛ ዝሰርሕ ናይ መጀመርያ ጋዜጣ ምናልባት ኣብ ጀይ ስቱድዮ ብቀዳማይ ኣቅሪቦሞ ነይሮም። ብጣዕሚ ፅቡቅ ኣቀራርባ ነይሩ። ኣብኡ ከዓ ኣብ ኤርትራ ናይ መጀመርያ ጋዜጣ መስሪተ። ኢንፋክት ብቆይቅን ነገርን ኢና ምስቲ መንግስቲ ጀሚርና። ብድሕሪኡ እውን ብዙሕ ነገራት ገይረ። ኣብ መወዳእታ ናብ ሃገረ እስራኤል እንደገና ወፅአ ማለት እዩ። ዝተፈላለዩ መደባት ነይሮም ንብኡ። ኣብ መንጎ ምእሳር ናይ ጋዜጠኛታትን ካልኦትን ምስ መፀ ናብ ሃገር ሽወደን መፀ። ኣብ ሃገር ሽወደን ብጋዜጠኝነት ብዙሕ ስራሕውቲ ሰሪሐ፣ ግን ትምህርቲ ክውስኽ ስለዝነበረኒ ኣብ ርእሲ ዝነበረኒ ትምህርቲ ወሲኸ ብቴሌቭዥን ጆርናሊዝም ኣብ ስኩል ኦፍ ጆርናሊዝም ኣብ ስቶኮን ኣብኡ ተማሂረ ማለት እዩ። ብድሕሪኡ እውን ከምቲ ዝድለይ ኣብ ሃገረ ሽወደን ቀሊል ኣይኮነን። ጋዜጠኛ ሓደ ካብቲ ዝሰፍሐ ውድድር ዘለዎ ስራሕ እዩ። ብቀሊሉ ስራሕ ትረክበሉ ይኮነን፣ ግን ብዝተፈላለየ መንገዲ ምዝብ ዝሃገር ዘሎ ጋዜጣታት ክሰርሕ ፀኒሐ ብፍሪላንስ ደረጃ ብቋንቋ ሽወደን ከምኡ ናብ ዝተፈላለዩ ትካላት ናይ ኢንፎርሜሽን ሰሪሐ ማለት እዩ። ብድሕሪኡ ግን ጎኒ ጎኒ ኣቦይ ወላድየይ ኩሉ ግዜ እንተደኣ ዝኾነ ይኹን ነገር ሞያ ክህልወካ ዝተፈላለዩ ሞያ ክህልው ካብ ኢድካ ፅቡቅ እዩ ዝብል ኣብ ምዕበያና ገልፅ ስለዝነበረ ሓደ ሕቡእ ዝኾነ ድሌታት ነይሩኒ። ናይ ዋላ ኣብ ጋዜጣ እውን ኩሉ ሰብ ዝዝክሮ ብፍላይ ኣብታ ናይ እንግሊዝኛ ጋዜጣ ኩኪን ኢዝ ኣርት ዝብል ዓምዲ ነይሩኒ። ሽዑኡ ኣብ ኤርትራ ኣትሒስካ ብዛዕባ ዝተፈላለዩ ናይ ምግቢ ኣሰራርሓታት ዓምዲ እውን ንገብር ነርና። ብድሕሪ እዩ ዚ ምስ መፃኹ እውን ብኣመጋግባን መግብን ብዝብል ሰፊሕ ትምህርቲ ተማሂረ ኣብ ውሽጢ ሽወደን ካብ ሽወደን ወፃእን። ሕጂ ብዚ ሰዓት እዚ ከም ናይ ምግብን ኣመጋግባን ብምምኻር ዝሰርሕ ትካል ኣሎኒ። ኣብ ዝተፈላለዩ ዓውድታትን ቦታታትን ከዓ ካብ ናይ ምስራሕ ምግቢ ትሒዝካ ሰባት እንታይ ክምገቡ ከም ዘለዎም፣ ከመይ ክሰትዩ ከም ዘለዎም፣ ከመይ ፋርኬታን ማንካን ክሕዙ ከም ዘለዎም ኣብ ዝኣመሳሰለ ብጣዕሚ ኣዝዩ ዝፈትዎ ዓይነት ኣርት እየ ዝብሎ ንመጋግባ ኣነ ኣርት እየ ዝብሎ ምስራሕ መግቢ ኣብኡ ይነጥፍ ኣለኹ። ኣደ ሰይም ታይም ከዓ ምስ ሓውና ካልድ ዓብዱን ካልኦት ብፆትን ዝመስረተናዮ ሃርሞኒ ሜድያ ዝተባህለ ኣብ ቋንቋ ኣብ ሽወደናዊ ትካል ብቋንቋ ትግርኛ ዝሰርሕ ማዕከን ዜና እውን ከምቲ ዝረኣኻዮ ንሰርሕ ማለት እዩ። እዚ መስሊ እቲ ድሕረ ባይታ ዋው ብዙሕ ስኬልስ እዩ በቃ ኣሜዚንግ ደስ ዝብል። እስኪ ካብቲ ናይ ስራሕ ጋዜጠኝነት ከይዋፃና
ንክንደይ ዓመት ማእስ ግዜ ኢኻ ኣብ ኤርትራ ከም ጋዜጠኛ ኮንካ ተገልግል ዝነበርካ ኣበይ ናይ ዓመት ምረት ስጋባበይ ንክንደይ ግዜ ዝኣክል? መጀመርያ ኣብ ኤርትራ እዚ ሕጂ ስዩም ፀሓየ ጋዜጠኛ ስዩም ፀሓየ ሰኣላይ ጋዜጠኛ ስዩም ፀሓየ ሎሚ ብስርዓት ግደፍ ሓለዋቶም ካብ ዘጥፍኡ ጋዜጠኛታት ዘለዉ ቴሌቭዥን ኤርትራ ስዩም ፀሓየ እዩ መስሪትዎ። ኣብ ዓሰብ ኣብ ዝነበረሉ እዋን ፈተነታት ኣብ ዓሰብ ደርጊ ዝገደፎ ናይ ማዕከናት ዜና ስራሓውቲ ስለዝነበረ ኣብ ዓሰብ ፈተነ ናይ መጀመርያ ቴሌቭዥን ናይ ኤርትራ ኣብ ዓሰብ እዩ ተመስሪቱ። ማለት ኣብ ዓሰብ ኮይኑ ብዙ ሰርሖ ዝነበረ ስራሕ ምስቲ ኣብ ኣስመራ ዝነበረ ናይ ቴሌቭዥን ስራሓውቲ ዝማዕበለ ነይሩ ክበሃል ይከኣል እዩ። ብፍላይ ኣብቲ እዋን እቲ ኣብ ኤርትራ ዝነበሩ 93-94 ከባብታት ዝነበረ ናይ ጋዜጠኝነት ስራሕ ብፍላይ ናይ ቴሌቭዥን ስዩም ፀሓየ ካብ ዓሰብ ዘመሓላልፎ ዝነበረ ቲ እዋን እቲ ከም ናይ ወኪል ዜናን ኮይኑ ይሰርሕ ስለዝነበረ ብኡ ንናይ ቴሌቭዥን ምምስራት ቀንዲ መኽባዕቲ ዘብክዖ ማለት እዩ ነቲ ምስንካት ናይ ቴሌቭዥን ኤርትራ ቀንዲ ካብ መባኩዕቲ ቀንዲ ዝኾነ ሓውና ስዩም ፀሓየ እዩ ኣብ ዘለዎ ድሓንሃቦ። ብድሕሪኡ ምስ ስዩም ፀሓየ ሌላና እንዳዓበየ ብምምፅኡ ኣብ ሚኒስትሪ ዜና ብዝተፈላለየ መንገዲ ዝሰርሕ ስለዝነበርኩ ከምቲ ዝበልኩ ካውን ናይ ማርያም ግቢ ናይ ትርኢት ሓላፈ መወሃሃድ ምስ ካልኦት ኣሕዋትን ሓትን ዝነበሩ እውን ስለዝነበረና ሽዑኡ ክንላለይ ጀሚርና ኣብ ሚኒስትሪ ዜና ኣብ ዝተፈላለዩ ፅሑፋት ኣብ ዝተፈላለዩ ተሳታፍነት ክገብር ጀሚረ ነይረ። ብፍላይ ብዛዕባ ስርዓት ደርግ ብዝምልከት ኣብ ዝነበረ ሽዑኡ ንጡፍ ተራ ነይሩኒ ክበሃል ከኣል። ብድሕሪኡ ግን ኣብ ጋዜጣ ሓዳሲ ኤርትራ ብዛዕባ ዴሞክራሲን መስርሕ ምህናፅ ሃገርነትን ዝብል ዓምዲ ተዋሂቡኒ። ሎሚ ቀረባ ግዜ ሞይቱ መንግስተ ሰማይ ዋርሶ ሻለቃ ነጋሽ ተስፋፅን ድሓር ብርገደድ ጀነራል ኮይኑ ኣብ ሳዋ ናይ ምስልጣን ሓላፊት ድዩ ገለ ነይሩ መስለኒ። ምስ ሻለቃ ነጋሽ ተስፋፅን ቀረባ ርክብ ስለዝነበረና ብዛዕባ ዴሞክራሲ መገዲ ምዃኑን ምህናፅ ሃገርነት ብትክክል ክካየድ ከም ዝኾነን ነዊሕ ፅሑፍ ኣብ ጋዜጣ ሓዳሲ ኤርትራ ብቐፃሊ ንኣስታት ልዕሊ 6 ወርሒ ዝኸደ ክትዓት ንገብር ነርና መምልላስ። እዚ ሓደ ካብቲ ንሞያ ጋዜጠኝነት ዓብይ ድርኺት ዝፈጠረለይ ክቕፅሎ ከም ዘለኒ ዝፈጠረለይ ፅቡቅ ኣጋጣሚ ነይሩ። ዳሓር ኣብ መስዋእቲ ዋጋ ሓርነት ብፍላይ ከዓ ኣብ ውሽጢ ሃገር ዝተቐተሉ ዝተረሸኑ ሰባት እውን ንጡፍ ተራ ነይሩኒ። ብፍላይ እቶም ኣብ ከባቢ ኣስመራ ካብ ቤት ማእሰርትታት ተረሺኖም ዝተቐበሩ ኣሕዋትን ሓትን እሱራት ፖለቲካ ናይ ኤርትራ ንዓኣቶም ሬሳታቶም ብምውፃእ ምስ ናይ ሎሚ ዲክታተር ምስ ፕረሲደንት ኢሳያስ ሽዑኡ ፍሉይ ሓገዝ ገይሩለይ ክበሃል ይከኣል፣ ኣተባቢዑኒ እውን ክበሃል ይከኣል። ብዙሕ ስራሓውቲ ሰሪሕና ኩሎም እቶም ኣብ ከባቢ ኣስመራ ኣብ ቤት ገርግሽ ተሓኒቆም ዝተቐተሉ ብጥይት ዝተረሸኑ ብዙሓት ኤርትራውያን ናይ ውሽጢ ተጋደልትን ዝተቐተሉ ኣብዚ ኩሉ መዋእል ናይ ስርዓት ደርግ ይኹን ኣብ ካልእ እዋን ከካብ ቦትኡ ዓፅሞም ተፋሒሩ ወፅኡ ኣብ መቃብር ሓርበኛታት ከም ዝዓርፍ ብምግባር ሰፊሕ ተራ ኣብ ዝፃወተሉ ዝነበርኩ እዋን እቲ ናይ ጋዜጠኝነት ስራሕ እውን ልዑል ተራ ነይርዎ ክበሃል ይከኣል። ስለዚ ኣብ ጋዜጠኝነት ዓለም ልዕሊ 30 ዓመተይ ክበሃል ይከኣል እዩ። ብጣዕሚ ዝገርም። ኣብ ኤርትራ ተትነብር እኳ ምስቶም ተኣስሮም ዘለዎ ጋዜጠኛታት ቦታካ ነይሩ ዕድርገልካ ወፂኢካ እስኪ እንታይ ስለዝገበሩ እቶም ጋዜጠኛታት ተኣሲሮም ክበሃል ይከኣል? ሓቂ ስለዝተዛረቡ ዶ ዋላስ መስመር ናይ ጋዜጠኝነት ካብ ዝኾነ ዝነበረ ሕጊ ስለጣሓሱ ዶ ዝኾነ ኸ እዚ ካብዚ ከይተሓልፉ ዝብል ዝኾነ ሊሚቴሽን ኒሩ ድዩ ነቲ ጆርናሊዝም ጣሽሙ ዝገብር ማለት ሲ ካብዚኣ ንድሕሪ ሓሊፍካ ሲ ክትሕተት ኢካ ወይ ክትእሰር ኢካ ዝብል ዝኾነ ነገራት ኒሩ ድዩ ዝውሃበኩም?
ንገርመካ ኣነ ሓቂ ንምዝራብ ኣብቲ ኣነ ዝጀመርኩሉ እዋን በይነይ ስለ ዝነበርኩ ማለትሲ ሰቲት ቁሩብ ፅንሕ ኢሎም እዮም መፅኦም ንሕና ኢና ቀዲምና ጀሚርና ብፍላይ ብእንግሊዝኛ ዝጀመርናሉ መሰረታዊ ምክንያት ሽዑ ውሳነ ክውስን ከለኹ ኣነን ኣብ ዘሎ ወዳሓን ሓቦብ ሃገር ኣሜሪካ ኣሎ ፊልሞን ምክትል ኣሰናዳ እዩ ነይሩ ልዑል ተራ ነይሩ ኣብቲ ጋዜጣ ክንውስን ከለና ብእንግሊዝኛ ንጀሚር ተባሂልና ደ ሚሮር ትበሃል መፅሄት ኢና ጀሚርና። ክጅመር ከሎ ኣዝዩ ዘተባብዕ ኩነታት ነይሩ ኣብ ኤርትራ ሽዑ ዋላ ብሓለፍቲ መንግስቲ ብፍላይ ኣብዚ ክጠቕሶ ዝደሊ በራኺ ገብረስላሴ ሚኒስተር በራኺ ገብረስላሴ ብቲ እዋን እቲ ሚኒስተር ስለዝነበረ ናይ ቀረባ ፈታዊየ ኣብዚ እዋን እዚ ብዙሕ ሕማቅ ነገር የ ዝሰምዓሉ ክሰምዕ ከለኹ ግን ኣብቲ እዋን እቲ ብዙሕ ዘተባብዓኒ ዝነበረ ናይ ሳንሱር ሓላፊ ኮይኑሎ ሕጂ ኢሎሞ ያሬድ ዝበሃል ያሬድ ኢሳቅ ያሬድ ወይ ያሬድ ኢሳቅ ጀራሲዕ ኣለኹ ሽሙ ብዙሕ ምትብባዕ ነይሩ ብዘይቀል ዓለም እየ ክብለካ ኣብቲ ብፍላይ ብኣቶ በራኺ ገብረ ስላሴ ዝግተግቡ ዝግበር ዝነበረ ምትብባዕ ምስሳን ናይ ጋዜጠኛታት ንዓይ እንታይ ክገብር ጀሚሩ ነቲ መንግስቲ ክደፍሮ ኣኽኢሉኒ ማለት እዩ። ኣብ መጀመርያ ሕታም ናይቲ ጋዜጣ እዚ ሂብኩምና ዘለኹም ላይሰንስ ብኣዋጅ ዳኣ እምበር ብቕዋም ኣይኮነን፣ ስለዚ ብቕዋም ክወሓስ ኣለዎ። ቅድሚ ቕዋም እዩ ወፅኡ ፕረስ ኣለዎ። ስለዚ ብዝኾነ እዋን መንግስቲ ክዓፅዎ ከምዝኽእል ንዓይ ብሩህ ነገር እዩ ነይሩ። ንኩሎም ጋዜጠኛታት ከምኡ ብሎም ነይረ። እዚ ብኣዋጅ ዝወፀ ብኣዋጅ ክፈርስ ይኽእል እዩ። ሓደ ንግሆ ኣዋጅ ገይሮም ኣለው፣ ሓደ ንግሆ ኣዋጅ ገይሮም ከዓ ክዓፅዎ ክእሉ እዩ። ስለዚ ብቕዋም ክወሓስ ክኽእል ኣለዎ ብምባል ምስ ብፍላይ ኣብቲ እዋን እቲ ኣብ ቦምበር ኮሚሽን ቅዋም ዝነበረ ዶክተር በረኸት ገብረስላሴ መንግስተ ሰማይ ዋርሶ ዶክተር ርእሶም ሃይለ ኣለዋና ኢሉ ግጥሚ ዝፅሕፍ ዝነበረ ምሳይ ይሰርሕ ነይሩ። ንሱ እውን ብዙሕ ብዛዕባ እዚ ጉዳይ እዚ ብቕዋም ዘይተዋሕሰ ፕረስ ለው ናይ ጋዜጠኝነት ነፃነት ኣብ ዝኾነ እዋን እቲ ነፃነት ዝሃበ ኣካል ክሕድገና ይኽእል እዩ ዝብል ምፅሓፍኩ። ካብ ብዙሓት ካይዞም ተኣሲሮም ዘለው ሚኒስተራት ይኹኑ ካብዞም ሕጂ ኣብ ስልጣን ዘለው ብዙሕ ተቃውሞታት ይመፃና ነይሩ። ስለዚ ምናልባት ሰብ ተመሊሱ ክሪኦ ይኽእል እዩ። እቲ ኩሉ ዝፅሕፎ ዝነበርኩ ብጣዕሚ ድፍረት ዝነበሮ ነገር ሕጂ ክሓስቦ ከለኩ እንታይ እዩ ከምኡ ዘድፍረኒ ነይሩ ክመልሲ እውን ስእነሉ እየ። ብጣዕሚ ደፋር ዝኾነ ፅሑፍ እየ ዝፅሕፍ ነይረ። ንኣብነት ኣብ መንጎ ኤርትራን ኢትዮጵያን ዝተገበረ ውዕል ናይ ንግዲ ይኹን ጀነራል ቢተወደድ ዝተኣሰረሉ መሰረታዊ ምክንያት ኣልዒልካ ክትፅሕፍ ሲ ኣብቲ እዋነት ሲ ሕጂ ኣነ ክሓስቦ ከለኩ የፍርሓኒ ንምንታይ ከምኡ ዝገብር ነይረ። ዓቐን ዝሓለፎ ድፍረት እውን ክብሎ ይክእልን ሕንቃቐ እውን ነይሩ። እዚ ናይ ኣሕዋትና መንግስቲ እዩ ተጋዲሎም ዝመፁ ኣሕዋትና እዮም ዝብል እምነት እውን ስለዝነበረ ክኸውን ይኽእል እዩ ዝብል ኣነ ብከምኡ መንገዲ ከዓ ፅሑፍ ፅሓፍ። ሽዑኡ ኣብቲ ኣንሕና ንሰርሐሉ ዝነበርና መጀመርያ ዓመታት ስጋዕ 98 ዘሎ እዋናት ሳንሱር ኣይነበረን። ሽዑኡ ሰልጠነ ሳንሱር ስለዘይነበረ ንፅሕፍ ንሕትሞ ይሽየጥ ነይሩ። ዳሓር ግን ናይቲ መንግስቲ ባህር እንዳተረዳእኩ ክመፅእ ጀሚረ። ምክንያቱ ኣብ ዝወፀ ፅሑፋት ፀጥታ ድውሉልካ፣ ሚኒስትሪ ጉዳያት ወፃኢ ድውሉልካ የፈራርሑካ። ኣብቲ ኣዋጅ ከዓ ከምኡ ክገብሩ ግቡእ ኣይኮነን ናብ ቤት ፍርዲ ጥራይም ክኸሱካ ዝኽእሉ ብፍላይ ናይ ኣይሰማዕካን ኣለኹ ሰልጠነ እንታይ እዮም ዘፈራርሑ እወ ንምንታይ ኹም እዚ ርግእ ኢልኩም ዘይትፅሕፉ እንታይ ኹም ገለመለገለ ኢሎም ቴሌፎን ደው ኢሎም እዮም ዘፈራርሑ። ማለት ዘፈራርሑ ዘይኮነስ እቲ ቶን ማለት እቲ ድምፆም ናይ ምፍርራሕ እዩ። ኣነ ሕጂ ሽሞም ክጠቕሶም ኣይደልን፣ ገሊኦም ኣብ ስደት ኣለው ካብቶም ሓለፍቲ ፀጥታ ዝነበሩ ሕጂ ይስሕቁሉ እዮም። ኣብ መወዳእታ ግን ኣብ ቂምታ ዘእተወት ናብቲ መንግስቲ ዝፅሓፍክዎ ፅሑፍ ኣብ ኮንጎን ሩዋንዳን ከይደ ዝፅሓፍክዎ ፅሑፍ ንሳ ኣብ ክርምቲ እውን ተሰኺዓ ክትበሃል ትኽእል እያ። ምክንያቱ ኣቶ ኢሳያስ ኣብ ሓደ ኣጋጣሚ ረኪቡኒ እዚ ልዕሊ ዓቕምኹም ምፅሓፍ ሲ ጠጠው ዘይተብልዎ ኢሉኒ ብቓል ብቓሉ ብቓሉ። ምክንያቱ ብዛዕባ ኣብ ኮንጎ ዘለና ምትእትታው
بخالق مجد جيري صحيفة يعني جن تتاو كم زلو في عقو نمجمع راجزي زي تصحفيو قالو عب The Second Wave زبل حدا خابتي زي تصحفو صحفات نيرو أو غازيت مستصحفة برقص توم شعون عوز صحفو غازيت إنياتات أنا حلفنة وسيدة كم زوات جريو أما ودعتا قن إساس عب حدا قات أمي عدميو نزي ناسحابة خايو بق زي تاتسي زاد ليوكم عين برن سؤال كاب عين نمئتاوي نزها قرقلي عم خنياتو أنا بخمي صحيفيو لتي نحنا زمت عنا إيرتران زازو إثيوبيا سلام أمونغو إثيوبيان إيرتران زي تفترة سلام سي ناو قالو تاقرات نمزار تقادلتي تراتس أو تلو أب كونغو أب بيت غلايات أب جيبوتي قالي لنا شعو الزكر واتخون من علوات حسن قولد أبتيدون زبهال پرسيدنتنا جيبوتي زنبره بحكي أبا سيئتي يومس إساس شعوون منقص فرنساون بزوحو قرقر قيروم نيروم فرنسا إيدكم أكو بلنا تبهال حتى تالا بزوح إزي سوز الزكرة نمنقص فرنسا منقص إرترا زيتون قولو حتى تايو عجيب تعمي زي كابتن نابي وتي زي ذكرن حتى تاتات حنتي زي سحق الله ونيا فرنسا إيدكم أقولنا بزحت نايت شعو وانز نورو ما معرتي مسارح تي زي ذكرو حتى تايو نيرو زخونة انتايو زيتات سقرة دوب نايت سرعت أنا تسبيق فلت إب كونغو مسكوركو برواندا مسكوركو تعينة سيكتات كم زتقبرة أب كونغو مصر نمحلا وتباهيلوم زترشون وسبات كم زلو نا إيتيوبيا بونا أب كونغو بمعدن يشيات كم زنبرة أب حدا قاتامي بزوح نشعبيا ناب برواندا بحقر أوغاندا جيروح حلف زتحسبة بزحز اللو معدن كمال مازن كالإن لأمساسولو بغالو قد تقادلتنا اي كونغو مخنياتو اب كونغو همزتريو معات الرابل قروب يزولو ام مونغو تانيحوم ام مقادي خلاتا معدن زيزعنا مكاين وسيلو من دف دفي نيروة حجي نزيتات مقبار اب كونغو بعلهم زغتلوهم تقادلتن نيرو تقادلتن أسرات أسرات أمسي أم نيروم ناي إرترا أسرات ناووسي دوم ناي إرترا أسرات ناي درق نوغرو غليلوم ناو أمسي أم معدن مدلاين مفحارن زوافروا نيروم كده إقابنات زي سراحة هاولم كتلو من بعلم دا مخنياتو تيب أوزلو نقرات بمستر كتحز سلستدلي مخنياتو أزيو مستراوي نيرو زاسوايك أي سياس إريتيت غيروه مالسي እቲ ኢሪቴሽን ዝተፈጠረ ናይ ኢሳያስ አብ ደሚረር ምስወፀውን ዳርጋ ብጣዕሚ እቲ ምልክት እዩ ነይሩ ንዓይ እንዳሰሓቀ ዋላ ተተዛረበ ኣየዳናገረንን ግን ተበሳጨም ከም ዘለዉ ርእዮ ዳሓር ብድሕሪ እዚኣ ከዓ ብዛዕባ ናብ ማሕሙድ ሸሪፎ ከይደ እዚኣ ከዓ ለለካ መንታን ኩሉ ሰብ እውን ክፈልጥ ንማሕሙድ ሸሪፎ ምስ ክልክዎ أبزلو ود حنا هبو أنا كاناتو حلفت هالرجاجيت أسلو زخنكو دمسخة أورب حلفت ناتو الرجاجيت أسلو زخنكو من قصة سماي وارس كبلون جبوي مخناتو حلفتو الرجاجيت أسلو زخنكو ناي شريفو يا بتوخي نوبتي ناب شريفو مسكركو حتو حتي تيو بزعبا مونغو إيرتران إثيوبيان حجي بهوات زلو ناي إثيوبيا قداماي منيستر زنبرة تامرات لاينة أمونغو شريفون أمونغو تامرات لاينن زت فرمة ناي مجمريا ناي منقس إثيوبيان منقس إيرتران بايلاترال وعول نيرو أم نقدي أم مكلقال أب تسأتا أب كلو مس منقس إيهو داق مالتي نزي آسانة دزي أدالي خيدا نيرا توعول تايو زبل زبل مخنياتو أمونغو إيرتران إثيوبيان شعوهو أبدوبات ناي قواصوت بأسدو ناي مقهج أبأسدو ناي قلدو ناي قلد زبل خستاي سلزنا بار شعوهو نازم سحاتت قوة شريفو شاهقا بيزني كوفيلة أبي زحفوتو مكولوخو وزائلوني كمان نوانتا
በዛ ዝኣተኻ ማዕፆ ውፃእ ዘይ ሕተት ኣይትሕተት ውፃእ ኢልኒ ማመዛሻ እምበር ክንሰትያ ሸሪፎ ኢለ ኖ ውፃእ እንድ ድብለካ ክትሰትያ ኣይደለኹን ኢልኒ እዋ ብጣዕሚ ቅዳሓር ግን ኮፍ ኢልና ተራዳዲና ካብታ ውፃእ ሲ ናብ ምርድዳእ በፂሕና እቲ ሰነድ ክህበኒ ከምዘይ ፍቓደኛ ከምዘይኮነ ካልኡ ኹም ዘይትሰርሑ ኣሎ ንዶ ክንደይ ማሕበራዊ ጉዳይ እንታይ ኹም ሃለውለው ትብሉ ብዚታት ገለ ኢሉ ከምዝሓውሱ ማዕዳን ተግሳፅን ገይሩ ኣነ ግን ናይ ደቀስኩን ሽዑኡ ኣብ መዓልቲ ክልተ ግዜ ኢትዮጵያን ኤርላይን ንኣዲስ ኣበባ ነይራ ምስ ኣዲስ ኣበባ ከይደ ነቲ ሰነድ ካብ ሚኒስትር ስዩም መስፍን ኣምፅአ እዮም ዳሓንሃቦም ኩሎም ሞይቶም እዮም መንግስተ ሰማይ ዋርስ ኣብዝሒ ኣለኹ ግን ስለዝዓረፉ ማለት እዩ ስዩም መስፍን ሰነድ ሂቡኒ ብዙሕ ነገራት እውን ብዛዕባ ኤርትራን ኢትዮጵያን ሓበሬታ ሂቡኒ ካብኡ ከዓ ፅሒፈዮ ማለት እዩ ኤርትራን ኢትዮጵያን እቲ ምሕዝነትን እስትራቴጂካዊ ከም ዘይኮነ ብፍላይ ክልቲኦም መንግስትታት እስትራቴጂካዊ ዘይኮነ ስልታዊ ከም ዝኮነ ፅሒፈ ማለት እዩ ናብ ኩናት እውን ክእቶ ከም ዝኮነ ኣብ 1997 ወርሒ ጥቅምቲ ከምዚ ሕጂ ዘለናሉ ማለት እዩ ወርሒ ጥቅምቲ ዝወፅእ ሕታም ምፅሓፍክዎ ሽዑኡ ኣብ ሚኒስትሪ ጉዳያት ወፃኢ ዝነበረ ተዘይተጋግየ ዳሓናሃቦ ኣብ ዘለዎ ሚኒስትር ሃይለ ወለ ትንሳኤ እዩ ነይሩ ብርቱዕ ተቃውሞ ካብ ሃይለ ወለ ትንሳኤ እውን መፅኒ ምክንያቱ ናይ ሃገር ፀጥታ ናይ ምትንካፍ ኩነታት ትኸዱ ኣለኹም ዝብል ክስ እውን መስሪቶምልና ነይሮም ድሓር ዳ ስሒቦሞ እምበር ከምኡ መስሪቶምለዩ ነይሮም ንሃገራዊ ፀጥታ ዝትንክፍ እዩ ዝብል ክሳይ ገይሮም ነይሮም ኣብ ኢትዮጵያ እውን ብዙሕ ኣዛራቢ ኣርእስቲ ኮይኑ ነይሩ ሽዑኡ እዋን ድሓር ግን ኣነ እውን ኣብ ደገ ዘሎ ኩነታተይ ክጥምጥ ጀሚረ ማለት እዩ ስለዚ ገና ኣብ ጋዜጠኝነት እየ ዘለኹ ድሓር ግን ኣብ ግዜ ደርጊ ወላዲተይ ቀረባ ግዜ ዓሪፋ ሓንቲ ኩሉ ግዜ ትዛረባ ዘረባ ነራ ምክንያቱ ኣዝየ ውዑይ ኣክቲቭ ማለት ከምዚ ዝነግረካ ዘለኹ ስለዝነበርኩ እቶም ካልኦት ኣሕዋተይ ገለ መለ ኣዝዮም ዲሰንት እዮም ኩሎም ኣሕዋተይ ኣብ ፓብሊክ ገለ እውን የለው ድሓር ግን ወላዲተይ ኩሉ ግዜ እንታይ ትብል ነራ ሓንቲ ብጣዕሚ ዘይርስዓ ቃል መሓሪ ወደይ ከይትቅደም ቅዱም ከይትኸውን ትብለኒ ነራ ብዙሕ ኣይትርዳእኒ ነራ እታ ዘረባ ሓቃያ ግን ነራ ክቅደም የብለይን ዝብል ከዓ ኣብ ሕልናይ ክሳ ይገብር ነረ ማለት እዩ ብፍላይ ደገ እንዳወፃኹ ምስ መፃኹ ካብ ሃገር ደገ ወፅእ ነረ ብዙሕ ግዜ ደገ እንዳወፃኹ ምስ መፃኹ ናይቲ ስርዓት ባህሪ እውን እንዳተረዳእኒ መፅ እዩ በዚ መሰረት ሓሲበሉ እስትራቴጂ ውፅየሉ ድሒነ ፍልስለ ዝፈለጥዎም ሽጣራይ ተጠቂመ ገላኢለ ሕጂ ጃህራ ተገበርኩ ፅቡቅ ኣይኮነን ናይ ወለደይ ፀሎት እውን ሓጊዙኒ ክበሃል ይከኣል በቲ ዝወፃኽዎ ተሪፈ ሎሚ ከምቲ ዝበልካዮ ሰልጠነ ኣብዛ ሰዓት እዚኣ እዞም ገሊኦም ሞቶም ዘረጋገፅና ገሊኦም ምህላዎምን ምሕማቆምን ዘረጋገፅና ጋዜጠኛታትን ሚኒስትራትን ምስኣቶም መሃለኹ ነረ ኢለ ኩሉ ግዜ ሓስብ ማለት እዩ ብጣዕሚ ዝገርም እዩ ኣብቲ ናይ ጋዜጠኝነት እንዲሕርዳ ክንዛረብ ኮይና ብዙሕ እዩ ከም ስግር ክንብሎ ምናልባት ኣብ መንጎ ክንምለሶ እምበር ብፍላይ ናይ ዓድና ብዛዕባ ጋዜጠኛ ክትዛረብቲ ኮይንካ ብካቲ ዝመፀካ ብፍላይ ኣብ ልዕሊ ጋዜጠኛታት ዝወረደ ሓደጋ በቲ ስርዓት ማለት እዩ ናይ ሂወት ሓደጋ ሂወቶም ሲኢኖም ጅስ ፅሒፍኩም ተዛሪብኩም ተባሂሉ ማለት እዩ እዋ ሓንቲ ግን ሰልጠነ ምናልባት ካብታ ሕቶካ ስግር ኢለያ መስለኒ ብቡእ ዘይመለሽኩዋ ካልድ ሓወይ ክነግረኒ ከሎ ድሕሪ 99 ኣብ ዝነበሩ እዋናት ሳንሱር ከም ዝተጀመረ እዩ ዝዝክሮ እቶም ጋዜጠኛታት ዝተኣሰሩሉ ምክንያት እንታይ እዮም ገይሮም ዝብል ሲምፕል ታዓንተ ወይ ዝገለፅ ኮያ ስርዓት ብኣዋጅ ገይሩ እዩ ሂቡካ ኮ ትመስል ብኣዋጅ ገይሩ ከዓ ስሒብዋ ንምንታይ ኣሲርዎም ብሕቲ ጋዜጣ ናይ ኤርትራ
ክሪቲካል እውን አይነበራን ሕያወት ጋዜጠኛታት ሕያወት ጋዜጣታት የነረን ክበሃል ካል ማለት ነት መንግስት ስሕጉ ዝቅጥራ የነረ ብፍላይ እዚ ሕጂ ኩሎም ገሊኦም ብሂወት ዘለዉ ገሊኦም ተኣሲሮም ገሊኦም ኣብ ስደት ዘለዉ ሰቲት ንምንታይ ኹም ኣትሪርኩም ትፅሑፉ ብሉና ነይሮም ጋዜጣ ሰቲት ዘለዉ ኣባላት መንግስተ ሰማይ ዋርሶ ኣሮን ብርሃነ ብፍላይ ፅቡቅ ርክብ ስለ ዝነበረን ብትእዋንቲ ተብዝሕዎ ኣለኹም እዚ ከምዚሲ ቁሩብ ርግእ ዶ ይትብሉ ገለ ሕጂ ሰቲት ክጅምሩ ከለዉ ዳርጋ ብጣዕሚ ምስ መንግስቲ ዝተኣሳሰር ጋዜጣ መቐፀልታ ናይ ጋዜጣ ሓዳሲ ኤርትራ እውን ክበሃል ይከኣል ዓይነት ኣጀማምራ እዩ ነይሩ እሞ በዚ መሰረት እዚ ክንሳዕ ክንድቲ ነቲ መንግስቲ ዘቐይም ስራሕ ሰሪሖም ኣይኮኑን ግን ሓንቲ ነገር ዝገበርዋ ግን ነራ ነቶም መድረኽ ዝተኸልኡ ሚኒስትራትን ጉጅለ 15 መድረኽ ስለ ዝፈጠሩሎም ኢሳያስ ከዓ ኣዝዩ ተቐያማይ ኣዝዩ ህልኸኛ መወዳድርቲ ዘይብሉ ቂምተኛ ስለ ዝኾነ ጥራዩ ነዞም መንእሰያት እዚኣቶም ዝሕቀቆም ዘድፍኦም እንተዘይኮይኑ እዚ በደል ኢሉ ቤት ፍርዲ ዘይቅርብዎም በደል ተዝህልዎ ንኣብነት ኣነ ሓደ ሓበሬታ ዘለኒ እንታይ እዩ 119 ኣርቲክል ተኣኪበን ነቶም ጋዜጠኛታት መክሰስ ተባሂሉ ሰነድ ተኣኪቡ ብኤክስፐርትስ ህግደፍ ዘዳለዎም ኣብ 2002 119 ኣርቲክል ተኣኪበን ካብተን 119 ኣርቲክል ሓንቲ እኳ ንመንግስቲ እትነቅፍ ነገር ዘየላ ዳርጋ መብዛሕተን እተን 119 ኣርቲክል ናይ ኩለን ጋዜጣታት ዝተኣከባ ነቶም ሚኒስትራትን ናይ መንግስቲ ሓለፍትን መድረኽ ፈጢረናሎም ብዝነበራን ካብኡ ተበጊሰን ዝፀሓፈኦ ፅሑፋት እዮም ስለዚ ንፁሃን እዮም ግፍዒ ወሪድዎ ተዓሚፆም እዮም ተቐቲሎም እዮም ሂወቶም እዮም ጠፊኦም ኣብ ውሽጢ ናይ ሓደ ህዝሰብ መዋእል ዕድሚኦም ተሰሪቑ ተሓንቲ ግዜ ንነብራ ሂወት ተሰሪቖም እዮም እዚኦም ሰባት እዮም ተዓፊኖም እዮም ስለዚ ኣብዚኣ ካብ ዘጣቅዐ ኣትሒዙ ስጋዕ ኢዱ ዝሓወሰ ተሓታቲ እዩ ብናይ እዚኣቶም ጥፍኣት እዚኣ ከስምረላ ይደሊ ማለት እዩ ስለዚ እዞም ሰባት እዚኣቶም እዚኣ እዮም ገይሮም ዝበሃል በደል ዘለዎም ሰባት ኣይኮኑ ንፁሃን እዮም ካብ ዝኾነ ይኹን ነገር ንፁሃን ሰባት እዮም እዚኦም ሰባት እያ ኣይሰማዓካን ኣለኹ ሰልጠና ከምኡ ክዛረቡ ከለዉ ሲ ምእሳር ከም ዝመፅኦም ኣይፈልጡ ነሮም ነቲ ስርዓሲ ብልክ ኣየለለይዎን ነሮም ክበሃል ይከኣ ኣሎ ማለት ክኣስሮም ከም ዝኽእሲ ይግምቱ ወይ ይፈልጡ ነሮም ክንብል ንኽእል ወይ ነፃነት ተዋሂብና ኢሎም ከም ቁሩብ ኣነ ንዳዊት ኢሳቅ ንኣብነት ሕጂ ንዳዊት ኢሳቅ እዚ ወደይ ንእሽተይ ነይሩ ዝበኽሪ ወደይ ብሓንሳብ ኮይንና ረኪብናዮ ዳዊት ኢሳቅ ኣብዚ ኣብ 2000 ከባቢ መፅኡ ስለዝነበረ ዕሊልና ነርና ስምዓኒ ዳዊት ኣነ ነዚ ስርዓት ደገ ምስ ወፃኹ ኣላለየ እየ ኣብ ውሽጢ ሃገር ከለና እውን እነደላለናዮ ነገር እዩ ምናልባት ንስኻብ ደገ ስለዝነበርካ ሒዝካዮ ዝመፅኻ ናይ ህዝባዊ ግንባር ኖስታልጂያ ክህልወካ ክእል እዩ እዚኦም ግን ሓደገኛታት ሰባት እዮም ካብ በረኻታት ኣትሒዞም ሰብ እናቐተሉ ዝመፁ ሓንቲ መዓልቲ ግዜ ሓንቲ ግዜ ኣብ ታሪክ ሙሉእ ሂወቶም እውን ፖለቲካዊ ኣፈላላይ ብልዝብ ፈቲሖም ዘይፈልጡ እዮም ኣብ ሃገርና መንግስቲ ተኺሎም ዘለዉ ብፍላይ ኣብ ዝደገም ምስ ወፃኹ ከዓ ክንደይ ሓጢኣት ሰሚዐ ምክንያቱ ሽዑ ኣነ ቀዲመ ስለ ዝወፃኹ ብዙሓት ኣንፃርቲ ስርዓት ዝነበሩ ናይ ካብቲ ስርዓት ዝሃደሙ ናይ ጀባሃ ተጋደልቲ ዝነበሩ ብዙሕ ነብሩታት እየ ሰሚዐ ናይቲ ስርዓት ከምኡ ምስ በልክዎ ዳዊት ሓወይ ብግቡእ ክርዳእኒ ይከኣለን ናቱጋገር ንከ መሓሪ ኣብ ህንፀት ሃገር ዘሎ ሃገር ክሓልፍ ከምዚ ግድነት ኢሉ ብሓልዮት ዝገርመካ ብሓደ ሃገራዊ ሓልዮት ተዛሪቡኒ ዳሓር ግን እታ መወዳእታ ድበልኮ ብዛዕባ ደቁን ስድራ ቤቱን ክዕቅብ ከም ዘለዎ ምክንያቱ ከይዱ ከይዱ ዝስርዓት ክኣስረኩም ይኽእል እዩ ከይዱ ከይዱ
ኣብ መጥቃዕቲ ክውርድ ይኽእል እዩ ስለዚ ኣይትእመንዎም ይኹም ማለት ኣብእግሪ ተክልሲ ምስ ሰለስተ ሃገራት ኣብ ግጭት ዝኣተወ ስርዓት እንዳረኣኻ ክስታይ ምክር ንዳዊት ስለ ዝረኸብኮ ጥራየ ንስዩም ከምኡ ስዩም ፈልጥ ነይሩ እዩ ስዩም ሓንቲ መዓልቲ ንስዩም ዋላ ብ ደገ ኮይና እውን ንዕልም ነርና ስዩም መጥቃዕቲ ክወርዱ ከምዝኽእል ናብ ምእሳር ገጽ ከምዝኽየድ እውን ተስፋ ብዝቆረፀ መንገዲ ይፈልጥ ነይሩ እዩ ስዩም ከዓ ተመክሮ ስለ ዘለዎ እዩ እቶም ኩሎም ካልኦት ጋዜጠኛታት ግን ናይ ኣሕዋትና መንግስቲ ዝብል ከምዝናተይ ኣብቲ መጀመርያ ዝነበረ ንርኢቶ ክኸውን ክእል ድሓር የመሓይሸ እዮ ካብ ናይ ኣሕዋትና ናብ ጓኖቱ እንዳፀጋዕኩዋ መፅታ ርኢቶ እዩ ማለት እዩ ንሰብ ከዓ ካብ ሓዉካ ጌርካ ክትሪዮ ጓና ኸውንካ ክትሪዮ ክትንገቀሉ ዝያዳ ይሕግዘካ እዩ ኦፍኮርስ ክንደዚ ኣኩሉ ጋዜጠኛ ተኣሲሮም ኣለው ኣብታ መጀመርያ ዝተታሕዙ ጋዜጠኛታት ክሪኦም ከለኹ ፀሓፍትን ጋዜጠኛታት ክርኢ ከለኹ ብጀካቶም 11 26 እዮም ተታሒዞም ነይሮም ኣብቲ መጀመርያ ድሓር ብዝተፈላለየ መንገዲ ዝወፁ ዘበሉ ነይሮም እዚ ክብለካ ከለኹ ጋዜጠኛ ሙሉእ ግዜኦም ጋዜጠኝነት ዝሰርሑ ዝነበሩ ኣሰናዳእቲ ኣበርከቲ ፅሑፋት ዝነበሩ ወሲኽካ ከም በዓል ወዲ ኢታይ ዝኣመሳሰሉ ወሲኽካ ኩሎም ተኣሲሮም ኣብ መወዳእታ ኣብ ዒራዒሮ ክሰጉሩ ከለዉ 2003 ማለት እዩ 2003 እዮም ዒራዒሮ ከም ብሓድሽ ተሰሪሑ ዑመር ብዝበሃል ኢንጂነር እዩ ተሰሪሑ ዒራዒሮ ሙሉእ ዝኾነ ሓበሬታ እዩ ዘለኒ ብርግፅ ወለዶም ኩሉ ኩነታቶም ደገ ስለ ዘለዉ ደፊርካ ከይትዛረቦ ሓደሓደ እዋን ጀሚሮ እዮ ነረ ግን ቅሩብ ተገዲበ ምክንያቱ ወጋዕዊ መርድእ ኣብ ዘይብሉ እዋን ግን ኣብ ዝኾነ ኣጋጣሚ ሞቶም ብሚእቲ ካብ ሚእቲ ዘረጋገፅኩ ግን ይዛረበሉ እየ ክዛረበሉ እውን ክኢለ ብፍላይ ናይቶም ዓበይቲ ሰባት ማለት እዩ ምክንያቱ ሓበሬታ ብዓይኒ ምስክር ሓበሬታ ዝተረጋገፀ ኢና ረኪብና ንሕና ብዝኾነ እንታይ እዩ ኣብ መወዳእታ ኣብዚ ሰዓት እዚ እንተዘይተጋጊ 14 ጋዜጠኛታት እዮም ፀርዮም ኣብ መወዳእታ ዒራዒሮ ክሰግሩ ከለዉ ምስቶም ሚኒስትራት ሓዊስካ 36 ሰባት እዮም ናብ ዒራዒሮ ሰጊሮም ካብኣቶም ስጋዕ 2010 ወርሒ 5 ብዙሓት ካብቶም ሚኒስትራትን ጋዜጠኛታትን ብሂወት የለውን ዝረከብናዮ ሓበሬታ ብድሕሪኡ ዝተረጋገፁ ነገራት ኣለው ግን ወፂኻ ክትዛረበሎም ተወሳኺ ምርግጋፅ ዘድልዮም ስንክልና ናይ እምሮ ፀገም ካልእ ካልእ ዝኣመሰሉ ክትዛረበሎም ዘሰቁቑ ነገራት ኣብ ርእሲኦም ተፈፂሙ ጨካን ብዝኾነ መንገዲ ኣሕዝን እዩ ከምዚ ዓይነት ጭካነ ከምዚ ዓይነት ሕሰም ከምዚ ዓይነት ባርባሪዝም ከምዚ ዓይነት ፈርሕ ፍርሒ ፈራሕ ናይ ጭካነ ተግባር ኣብ ልዕሊ እዞም ኣሕዋትና ተፈፂሙ እዩ ዋሕ ናትና ነገር ብጣዕሚ እዩ ዝገርም ምናልባት ኢሳያስ እዚ ኩሉ ክገብር ከሎ እዚ ጀስ ዲክታተር ስለዝኾነ ጥራይ ክበሃል ይከኣል ኣሎ ዋላስ ችንኡ ዝሓለፈ ናይ ምፅናት ሕብረተሰብ ኤርትራ ዕላማ ኣለዎ እዩ ማለት ብፅልኢ ብተልእኮ ዝገብሮ ኮይኑ ይስማዕ ካብቲ ፅንተት ኣብ ልዕሊ ህዝቢ ኤርትራ ዝገብሮ ኣብቲ ልዕሊ ሰበስልጣናት ኣብቲ ልዕሊ ጋዜጠኛት ኣብቲ ልዕሊ መራሕቲ ሃይማኖት ኣብቲ ልዕሊ መላእ ሕብረተሰብ ዝገብሮ ሲ ማለት ኣፍሪቃ ምልኮ ዲክታተራት እዮም ዘለዎ ባይ ዘ ወይ ግን ናይ ዓድና ፍሉይ ዝገብሮ 1000 ሪዝንስ ኣሎ ካብኣቶም ዝፈልዮ ብዙሕ ነገር በቃ ጎዳጉድቕ ፍሕሪ ህዝቢ ዘፅንት ዘሎኖ ጀስ ኣብቲ ስልጣን ንክነብር ንክፀንሕ ነኒ ዝተዛረበ ነኒ ዘበለ ክእትዎ ኢልና ክንሓልፎ ከኣሎ ዋላስ ኪኑ ዝሓለፈ ዕላማ ራእዩ ኣለዎ እዩ ንኩሉ ነቲ ክገብርን ክዛረብን ዝኽእል ፀጥ ኣቢሉስ እታ ኤርትራ ናብታ ኢትዮጵያ ክሪኣ ወይ ወተ ኤቨር ምሻ ኣሎ ካብ ቅፀ ዝኽእል ክዕንቅፎ ዝኽእል ኣማን ይኣሉ ዘሎ ኮይኑ ስማዓኒ ንስኻ እንታይ ትብላው ክልተ ነገር እዩ እዚ ኢሳያስ እዚ ድሕሪ ነፃነት ንሕና ድሕሪ ነፃነት ማለት ሲ ትገድልን ወዲ ገድልታትን ገለን ዋላ እኳ ብምትሕግጋዝ መገዲ ተጋደልቲ ነርና ወይ ጠበናጁን ትኩስ ነርና ገለ ክንብል ኣይንክእልን ኢና
ግን كله ኤርትራዊ ይሰርሕ ነይሩ ንነፃነት ኣነ ሓደ ነገር ክነግረካ እሱ ከ እንታይ እዩ ኢሳያስ ካብ መደቡ ተዛኒፉ ይፈልጥን እዩ ንሕና ኢና ብጌጋ ንቢብናዮም ንዕኡን ንጉጅልኡን ካብ ሜዳ ኤርትራ ትሒዝካ ተጋደልቲ ብጌጋ ዮም ኣንቢቦሞ ብጌጋ ዮም ተረዲኦሞ ኣብ መወዳእታ ከዓ ኢሳያስ ብግልፂ እንዳነገረና ከይተረፈ ኤርትራውያን ወፂኦም ኖ ከምኡ ማለቱ ዶይኮነ ዝብሉ ኣብ ሜዳ እንዳተለመደ ዝመፀ እዩ ካብ ነዊሕ ሓት ሒዙ እዚ ሕጂ ዝፍፅሞ ዘሎ መደብ ሰላም ከየበለ ከይደቀሰ ፃዕሪ ፅዒሩሉ እዩ ንሕና ኢና ንጉልብቦ ነርና እቶም ተጋደልቲ ንጉልቦ ሓደ ነገር ክነግረካ ሓደ ግዜ መስዋእቲ ዋጋ ሓርነት ትበሃል ዓምዲ ብጋዜጣ ሓዳሲ ኤርትራ ስለዝነበረት ብዛዕባ ብፍላይ ኣተኩረ ኣነ ኣብቲ እሱራት ዝነበሩ ሞ ዝተረሸኑ ኣብኡ የ ዝፅሕፍ ነይረ ናይ ክልተ ዝተረሸኑ ኣሕዋት እዮም ደቂ ሓማስን እዮም ብጣዕሚ ተቃለስቲ ዝነበሩ ጀጋኑ ኣሕዋት ከዓ እዮም ኣብ ሓንቲ ንጉሆ ተረሺኖም 1909 ዳግማይ ትንሳኤ መዓልቲ ተረሺኖም እንታይ ገይሩ ደርግ ረሺንዎም ይሰርሑ ነይሮም ኩሉ ሰብ ይፈልጦ እዩ ኣብ ጋዜጣ ሓዳሲ ኤርትራ ታሪኮም ስለ ዝፀሓፍኩ ምስኦም ከዓ ምስ ደርግ ዝሰርሕ ዝነበረ ኣኮኦም ዝብፅሖ ቀሺ ገረንክኤል ዝበሃል ተረሺኑ ብጣዕሚ ዓባይ ኣርእስትያ ነራታ ክስታይ ኣብ መወዳእታ ግን ሓደ ብድሕሪኡ ዝኮነ ነገር ስለዝነበረ ንዕኡ ክፅሕፍ ናብ ሕምብርቲ ከይደ ኣነ ኣብ ሕምብርቲ ከይደ ከዘራርብ ሰባት ምስ ጀመርኩ ሓደ ብተመሳሳሊ መንገዲ ዝተቐተለ ናይ ካልእ ሰብ ታሪክ ምስ ናቶም ተተሓሒዙ ክፅሕፍ ምስ ጀመርኩ ሓደ ሕጂ ብሂወት የለን ፀሃየ ዝበሃል ኣብ ውሽጢ ፀጥታ ናይ ኤርትራ ዝሰርሕ ዝነበረ ብጣዕሚ ፍሉጥ ሰላይ ዝነበረ እዩ ብጣዕሚ ንደርጊ ዘደናግር ዝነበረ ብጣዕሚ ንፉዕ ሰላይ ይሻለካ ኣብቲ ግዜ ነፃነት ዝነበረ ፀሃየ ዝበሃል ይረክበኒ ማለት እዩ ክረክበካ ደል የብለኒ ይረክበኒ እዛ ትፅሕፋ ዘለካ ጠጠዋ ብላ ይሉ ቃል በቃላ እወ ስለምንታይ ኢለዮ ኣይተድልየካ ንዓኻ ውን ፅብቕቲ ይኮነትን ይብለኒ ዶ እወ መን ኢኻ ግን ስኻ ኣነ ከምዚ እየ ዝበሃል ኢሉ ንእሽተይ ናይ ሓንቲ ክፍሊ ውሽጣዊ ጉዳያት እዩ ዝበሃል ነሩ ሽዑ ናይ ውሽጣዊ ጉዳያት የሰርሕ ግን ፅብቕቲ ይኮነትን ንዓኻ ኣይተድልየካን ከዓያ ነቲ ሕብረተሰብ ኣይጠቅም ንዓኻ ውን ኣይጠቕመካን እያ ይብለኒ ፅቡቅ ምክሪ እዩ ዓበ ሓወይ ወላድየ እዩ ዝኣክል ሰሚዐዮ ገዲፈ እያ እታ ፅሕፍቲ ድሓር ከምዚ ሰማዕክዎ ግን እቲ ሰብ ባዕሎም ሻዕብያ ዝቀተልዎ እዩ ንሰብ ግን እንታይ ኢሎም ነግሩ ነይሮም ደርጊ ይቀትልዎ ብስሚ እዮም ቀትሎም ማለት ሰብ ኣብ ሓማሴን ፍሉጥ ዝነበረ ሰብ እዩ ድሓር ብካሊእ ኣነስ ምስ ሰማዕክዎ ሽዑ ክሓስብ ጀሚረ ማለት እዩ ክንደይ ዝኣክል እዩ ኤርትራዊ ደርጊ ቀትልዎ ክንደይ ዝኣክል ሻዕብያ ኤርትራዊ ቀትላ ደርጋ ፍርቃፍርቂ ክበሃል ካል እወ ሕጂ እዞም ሰባት እዚኣቶም ተለማሚዶም ቅትለት ብዝተፈላለየ መንገዲ ቅትለት ተለማሚዶም እዮም ንኤርትራ ተቆፃፂሮም ስለዚ ብድሕሪኡ ዝገበርዎ ኖርማል እዩ ትሒዞሞ ዝመፁ ናይ ቅትለት ባህሊ ትሒዞሞ ዝመፁ ናይ ምጭቋም ባህሊ ትሒዞሞ ዝመፁ ንብፆቶም ክቀትሉ እዮም ፀኒሖም ከምኦም ክጋደሉ ዝኣተዉ ምሁራት ዝቀትሉ ስለፀንሑ ኣብ መወዳእታ ግን ንሕና ተገሪህና መደብ ምስ ዘለዎም ሰባት ማለት እዩ እቲ ግርህነትና እቲ ንፅህና እቲ ነፃነት ኮንካ እቲ ባሃም ምዃን ከም ሕብረተሰብ ባሃም ምዃን ስለምንታይ ንምንታይ ብከመይ መገዲ ዝብሉ ሕቶታት ካብ ዲክሽነርና ወፂኦም እኳ እዮም እዚኣቶም ስቕልካ ካ ትቕበል
سلطنه سراقي سلطنه حساوي محاري قطافي كداعي هاجر كشيت إيلو زخنا سب تزاريبو تقبالي إذا أدرك بمبر بخمي بمنتاي سنة تراقيتو معس أبي زبل حتتات أبي حبرته سبنا نويح جرام يمكع بستفو إزب زي بقول له حبرته سبكة ما دبز اللوم كان بعد إساس هاجر كتفو حبرته سب كتفو بحرياوي سلز إزي يقت إيمونا وروحوا خلنا مرامر أي جبانيو تاريخنا مر أي زاد اللي إيه خبل دليل ياسترو يا تعمل زكرم نعدنا نكر تداري كازو داعي كنا محاطيرو بفلايز زيني مسار ناي بذكرت الشيء حزنا برا ناي قاضي تنيات مستنا يسوي سلطانات مسار زنو برا يس نمتى حزب فولت أو نمتى حزب سمع أو يو ينو حزب خينك حزب هاي سمع استجبر مع بعض نيرو قد داعي كينم وال زكرمي تهزبنا هذه حلوقات عابش تصميمه ما كأدم كيركا مجزا خوينو أدم كيرو جوز الله مالتيو قدر ما كازو كله ناقبرة بحرية كتر خل خايف نايت سرعة بحرية زخونو دقف تطر خل خايف زخلو زخلو حسب ما كره هزبنا عنده حلفاء مالتيو زحزن زقرمي كل زبيرة راسي بفي لعب دقة زلوسي مرجع لونه كل سكوك عوامي زقبه ينو نانا فاس زدقف كله أي قبعنيرو ما عدل كوين قلنا مس بحرية بارنت زلمد ويز فوتو حبرته سب طب حدا عد تفطيرنا اسكي كابتن اي غازيت اني نتاو صخ بلاكا ابدناي مغبن امغاغبان زبل ذا فيديو يا كاملات كايره هيا بذا ابازي غلخت لنا يا اخا نايزي مغبن امغاغبان اسكي غونو غون نتناي جورناليزم زو سركيت مرتي ابزخا اب عدلي خا ولا اب دغه مسيخا مجمرتا تمرت خيت كايو زيناي مخشان مغبي ندن صرا حلو قال لها خا مسلني اسكي بز عباس قلبلنا و ماتشم ما بكلت زفوتو عينت مويا مسرحي ماتشم ما بسدت كل عينت مويا وتستفلا لي صراحه وتتسرحي قمو قمو يسرح حليفه يون بصح ما يحكم لنا صراحه ون سرح نيره بتي ما جمرى المزي كل زي زكبر كم بار تايم مالتي ولا عندها تمهر كل خو زناي مغبي تمرتي نويحي وسيد الله تمهر كل خو هذا كم سب سحقن مقبل نفطيه that's good محقو سيخا هو مقبل خاء زيادة خام مبلعو اب مسرحو اب دكوريت عم مقبار مقبل خاء زيادة خبز مستوني نعرت سرحو تيوم نحي مقبل مبلع مقبل سرف مقبار كوكين كل زي أمنا عاي أرتيا كبهال كال كابزي حبو زخنة خاب كده ما تحيزو ناي مقبب مسرح خساي نيروني أب عدو خلقو تي تخلطات وين بتزل لكا ناقبركا حرقن نايب علي قزا مس قزا أخو أب إرترا صبوك شنة تجرو خاطم مجمرة عبندا كوريا ذاته ويزعدكو ينيرو دحر أبقو زيادة تي ناي مسرح كستاي يا معبي ليو مالتي زي منم تمرتغ زي بالله وخلو تراي وشت أود ليتي نيرو حر أبدا عبد مسمت أخو جن من تاي زي مهار زي بالحطو حتيته إن نفسي كابت السرح وزنورك وصراح ملوء فقاد وسيدة ملوء جيزي كمهار جميرة مالاتيو نايلومي شامون طعمت مالاتيو تمرتاي ودي اي سبشالايز كاا اب صوص كمون اب دحر مقبي زمقبو مقبي سبشالايز جيرا تزيح جي تي ناي
ብዛዕባ ምስራሕ ሓፈሻዊ መግቢ ማለት እዩ። ብድሕሪኡ ብዛዕባ መግብን ኣመጋግባን ቁሩብ ኮርስ ክወስድ ኣለኒ ኢለ ናይ ምሸት ኮርሳት ክወስድ ጀሚረ ጥዕናን መግብን። ምክንያቱ ኩሉ ሕማማት ኩሎም ናይ ወዲ ሰብ ናይ ህወት ፀገማት ብኣፍና እንእትዎ ነገራት እዩ ጠንቆም። እዚ ኩሉ ካንሰር ዶ እዚ ኩሉ ሕማማት ኣብ ሰውነትና ዘሎ ብኣመጋግባና ዝመፅእ እዩ፣ ብኣሳታትያና ዝመፅ እዩ። ስለዚ ኣብዚ ጉዳይ እዚ ክሰርሕ ጀሚረ ክመሃር ጀሚረ ፍልጠት እውን ኣካዕቢተ ብኡ መሰረት ከዓ ኣብ ዝተፈላለዩ ትካላት ናይ ሽወደን ብፍላይ ከዓ ኣብ ንዓይ ደስ ዝብለኒ ርውየት ዝፈጥረለይ ኣብ ርእሲ ኦፍኮርስ ደሞስተኛ ገንዘብ ይረብሓሉ ወይ እቲ ትካለ ይሰርሕ ንእሽተይ ፊርማ ማለት ንእሽተይ ትካል ፊርማ እዩ ዝበሃል ኣብዛ ዓዲ ኣሎኒ ንዓይ ዕግበት ዝስማዓኒ ኣብ ንኣሽቱ ኣብያተ ትምህርቲ ንኣሽቱ ቆልዑን ዘለዎ መውዕለ ህፃናት ዘሎ ኩነታት ኣመጋግባ ኣብኡ ተገዲሰ ክሰርሕ ይፍትን ማለት እዩ። ከምኡ ውን ኣብዚ ዓዲ ሽወደን ከምትሪኦ ብዙሕ ናይ ምትሕግጋዝ ዓዲ እዩ። እቲ ሕብረተሰብ ኢንስቲቱሽናል ብዝኾነ መንገዲ ድኻታት ይረድእ፣ መፀግዕ ዘይብሎም የፀግዕ፣ ማሕበራዊ ፀገማት ርክባት ምስ ሰባት ዘለዎም ፀገማት ሰባት ዝፈትሑ ኢንስቲቱሽን ኣለው መንግስታውያንን ዘይመንግስታውያንን። ኣብ ከምኡ ከዓ ብናይ መግቢ ሓላፍነትን ምምኻርን ይሰርሕ። ምክንያቱ ብዙሕ ግዜ እተን ወሃብቲ ኣገልግሎት ዝኾና ትካላት እቲ ዘቕርብኦ መግብታት ዳርጋ ድኽም ዝበለ ዓይነት ትሕዝቶ ይህልዎ ነይሩ ቅድሚ ነዊሕ ዓመታት። ድሓር ግን ካብ ግዜ ናብ ግዜ ከምዚ ከማይ ኣብ ናይ ሞያ መግቢ ዘለዉ ሰባት ብዘይክፍሊት ብቮለንተሪ ወይ ከዓ ብክፍሊት እንዳሰርሑ ከማዕብልዎ ጀሚሮም ሓደ ካብቲ ጎኒ ጎኒ ሕጂ ሒዘየ ዘለኹ ፕሮጀክት እውን ኣብ ዝተፈላለዩ ዘይመንግስታውያን ማሕበራት ንብዙሓት ገዛ ንዘይብሎም ንዝተሸገሩ ስደተኛታት ብዙሓት ፀገማት ንዘለዎም ዝሰርሓ ትካላት እውን ናብኣተን እውን ንገፅ ብምኻድ ስትራክቸር ምትሓዝ ናይ ኣመጋግባን ናይ መግቢ ዓይነትን ሰባት ጥዕንኦም ዝሕልውሉ ኩነታት መግቢ እንታይ ክንምገብ ኣለና፣ ስኽራን እንታይ ማለት እዩ፣ ንምንታይ እዩ ሰብ ዝሰክር፣ ስለምንታይ ከዝሰክር ሰብ ከመይ ገይሩ ስለዝሰቲ እዩ፣ ምስ ምንታይ መግቢ እንታይ ትሰቲ ዝብሉ ሕቶታት ኩሎም እዚኣቶም ርእሶም ዝኽኣሉ ዳይናሚክ ዝኾነ ኣገባባት ስለ ዘለዎም ንዓኣቶም ብዝተኻእለ መጠን ክሰርሓሉ ፀኒሐ ሰርሓሉ ኣለኹ። ሕጂ ግን ኣብዚ ቀረባ ግዜ ናይ ብዙሓት ሰባት ምኽሪ ኣብ ዩቲዩብ ብዙሕ ሎሚ ክሳ ይገብር ዘሎ ሰብ ስለዝኾነ እዚ ትገብሮ ዘለካ ነገር ሲ ኣብ ማዕከን ዜና ሓደ ካናል ጌርካስ ተገበርካዮ ዝበለፀ እዩ ዝብል ሸውሃት ትበሃል ሓደ ካናል ከፊተ ኣለኹ። ኣክቹዋሊ ካንተ ካ እንዳበልኩ ምክንያቱ ስኻ ሲ እዚ ብኣካዳሚ ካ ውሲድካዮ ንባዕሉ ተማሂርካ ኢኻ እቲ ድሌት ነይሩካ ከምዝበልካዮ ኩኪን ኢዝ ኣርት ተማሂርካዮ ኢኻ እንደ ንሰርሓሉ ካ ኣለካ ናይ ሓበሻ መግብታት እውን ሰሪሕ ናይ ፃዕዱ ገለ ጥራይ ይኹን ሓቂ ዶ ኩሉ መግቢ ዋላ ወ ማለት ኢንተርናሽናል ኩኪን ኣለካ ዶ ኣብ ዩቱብ ሰብ ክመሃረሉ ክሰምዖ ዝኽእል ብዛዕባኡ ሲ ከም መደብ ብውሕዱስ ኣብ ሰሙን ሓደ ግዜ ንክልተ ግዜ ኣብ ዝተፈላለየ ዓይነት መግቢ ሎሚ ብዛዕባ ቀይሕ ፀብሒ ድዩ ሽረ ድዩ ወይ ሩዝ ድዩ ፊሽ ድዩ ወረቨር ሻሎ ብግዚኡ ሲ ከምኡ ጌርካ ንሰብ ትምህርቲ ክትበሉ ትኽእል። ምክንያቱ ኣሜሪካውያን ከምኡ ከም ዘሎ ኣፈርሹር ትሪኦ ኢኻ ዓበይቲ ቻነላት ኣሎ ናይ መግቢ ኩኪን ጥራይ ኣፍኮርስ ኣብ ዓዲ ብዓለም ደረጃካ ስለዝረኣዩ ር ሚሊነርስ ብዙሕ ሰብ እዩ ዝሪኦም ብመንፅር ከዓ ይርብሕሉ እውን እዮም። ሕጂ ሰብ ንክመሃረሉ ንዕኡ ከብ መደብ ዝሓዝካዮ ወይከዓ ዩቱብ ናትካ ኣለካ ዶ?
እወ ሕጂ ዝኸፍታ ዘለኹ ኣዝዩ ፅቡቕ ዕድል ኮይኑ ናይ መጀመርያ ብዛዕባ እዚ ጉዳይ እዚ ከዓ ምሳኻ ዛረብ ስለ ዘለኹ እዚኣ ክሊፕ ዘረእኻ እያ ሕጂ ተን ምሳይ ዝተሓጋገዛ ዘለዋ ብቴክኒክ እቲ ገፅ ሰርሖ ኣለዋ ተወዲኡ ኣሎ ፓብሊሽ ክኸውን እዩ ኩሉ ሰብ ሳብስክራይብ ገይሩ ከጀምረኒ ኣለዎ የ ድብል ሹር ዋላ ደጊምና ክንመለሰሉ ዘይንኽእል መንገዲ የለን ንምንታይ ኣብቲ ደይታይም ገለ ብፍላይ ማለት እዩ ሰብ እውን ክመሃዝ ዝደልለኩ እዩ ካብዚ ገርመካ ከስሕቀካ ሲ ኣነ ነዊሕ ሓገበርኩ ናብዛ ዓዲ ስካፕሎ ኮይነስ እንደ ሽዱሽ ወርሒ ዶ ኸው ገለ ወረቀተይ ክሓዝኮ ከሎ ኣነ ሰበይተይ ኣጋጣሚ ናይ ኣምላኽ ጎፍ ኢልኒ እታ ሽግረ ግድሪ ኢለይ ተረዲኻኒ ሕጂ እንደ ይብለይን ክዳን ሓፂበይ ክእል መግቢ ሰሪሕ ይክእል ምክንያቱ ሓንቂቐን ዛዕብያን ኣሕዋተይ ነረን ተረዲኻን ለካ ባህላይ ዝኾነ ነገር ኢድ ኣይ ትንክፍን ነረኖ እዚ ካ ዝተኸሸነለ ይበልዕ ዝተሓፅበለይ ክዳን ይክደኒ ነረ ማለት እዩ ሕጂ ኣብዚ ምስ መፃኹም ስደት ግን ብጣዕሚ ተሸጊረ ነረ ሕጂ በቃ ኣብ ደገ ጥራይ ክበልዕ ሽዱሽተ ወርሒ ትኮንያታ ስካብሊ ታዲ ሰራሕ ነበርክ ገዛካ ሽሮ ጥራይ ተረዲኻላ ሽሮ ጥራይ ፈለቀለቀ ብለ ዝሰርሐ ነረ ሕጂ ብጣዕሚ እየ ትሽገር ነረ ንስኻ ሽሮ ብሽሮ ተጋላጊልካ ኣለካ ሓደ ኣጋጣሚ ክዕልለካ ተኸታተልትና እውን ዕላል ክኸውን እዩ ኣብዚ ዓዲ መጀመርያ ስደተኛታት ዝመፁ ኣሕዋትናን ሓትናን ኣነ ካልእ ዓብዱ ግንቦት ካልኦት እውን ንቕበል ነርና ኣብዚ ዓዲ በዓል ካልእ መጀመርያ ናብዚ ዓዲ ዝመፅሉ እዋን ብዙሕ ንስደተኛ ፖሊስ ንምቕያር ሰርሑ ነይሮም ኣብ ገዛ እንዳኸድና እውን ብእኩብ ዝነብሩ ሰባት እውን የተሓጋገዝ ነረ ብቲ እዋን እቲ ገለ ሓደ ቤተሰበይ ዝኮነኒ ምስ መፀ ኣብ ሓደ ምስ ተኣኪቦም ዝነብሩ ቦታ ይነብር ነይሩ ድሓር ከመይ ትምገቡ ኢለ ሓቲተ ምክንያቱ ኣዝዩ ንዓይ ኣነ ኣዝዩ ገዳሲ እዩ ሰብ ከመይ ገይሩ ይምገብ ዝብል ሕቶ ድሓር ግን እንታይ ይብሉኒ ኣብታ ከባቢና እንዳ ፒሳላ ኣብቲ ኢካ ተኸድና ከዓ ተቋንቋ ስለዘይንክእሎ ሲ ይካ ማለት ሱፐርማርኬት ማለት እዩ ከምዚ ኮይኑ ገለብሉኒ ድሓር ሓደ ግዜ እምበኣር ገዛ ክመፁ እሞ ሓደ ቅልል ዝበለ መግብታት ከርእኩም ምስ ባህልኩም ዝኸይድ ካብቲ እንጀራ ዘይረሓቀ ከም ሩዝ ከም ፓስታ ዝኣመሳሰሉ ፀብሒታት ከርእኩም ክመፅአ እሞ ድሓንስ ቤዛ እውን ገዚአልኩም ክመፅአ ኢለ ሽዱሽተ ሰብ ድዮም ሓሙሽተ ሰብ እዮም ዝነብሩ ነሮም ኣብታ ገዛ ድሓር ምስ ኮድኩ ኣብቲ ገዛ ብጣዕሚ ዘገርም ዝኮነ ጨና ናይ ነገር ይጨኑ ማለት እዩ መግቢ ሰሪሖም ከም ዝበልዑ እውን ተረዲኡኒ ኦይ ፅቡቅ ገለ ብሎም ግን እቲ ዝጨነወኒ ጨና ግን ንቡር ዘይኮነ ጨና እዩ ናይቲ መግቢ ድሓር ሓቲተዮም ማለት እንታይ ተበሊዕኹም ምስ በልክዎም ነጊሮምኒ ማለት እዩ ድሓር ኣፍታ መጓሓፊቶም ከይደ ነታ ታኒካ ዝገዝእዋ ርአ እያ ማለት ከሻሽኖም በሊዖም እዮም ሕጂ መብዛሕትኡ ግዜ ጌጋ መግቢ ዝበልዐ ሰብ ሽዑንሽዑ ክትነግሮ የብልካ ኦረድ በሊዕዎ እዩ ተጓዳእ ብፍላይ እንድሕር ዘይኮይኑ ናብ ሕክምና ትወስዶ ተጓዳእ እንተዘይኮይኑ እቲ መግቢ ግን ስቕ ክትብል እዩ ዘለካ ምክንያቱ ሽዑ ዝፍጠሩ ሕማማት ሽዑ ዝፍጠሩ ነውፅታት ክህልው ስለዝኽእሉ እንደገና ከዓ ነዊሕ ኣብ ሓንጎልካ ዝፀንሕ ዝኽርታት ክህልወካ ስለዝኽእል ብዛዕባ መግቢ ሽዑኡ ይነገርክዎምን ምስ ረኣኽዋ ነታ ጓሓፍ ጉሒፈ እያ ከይደ ጉሒፈ እያ ባዕለይ ጉሒፈ እያ ጥቕልል ኣቢለ ጉሒፈ እያ ድሕሪ ሰለስተ መዓልቲ ግን ኣኪበ ስራሐ ኢለ ነጊረ እዮም ምክንያቱ እቲ ዝበልዕዎ ናይ ድሙ መግቢ እዩ ነይሩ ብጣዕሚ ዘገርም ምክንያቱ ርኢኻ ኣብ ዓድና ተዳሂሎም ስለዝመፁ ሕቶ እውን ኣይሓቱን እንታይ ኣለ ወዲ ናይ ድሙ ከልቢ ክገርመካ ፎርዶግ ኤንካት ዝብል ፀባ ሰቲና ኣለና ኣብ ኤርትራ ሻዕብያ ከምሬድት ብ ሳልሳይ ወራር እዚ ሳልሳይ ወራር ዝበሃል ገለ ደቂሕ ተፈናቂልና ሕጂ ናብቲ ነን ምሻለካ ናብቲ ኣብ በዓል ኣውነ ከባቢ ኣብዛ ዓረት ገለ መለ ኣብኡ ምስ ኮና ሽዑ ረድት ኢልማምፂኦምና እንተረኣኸዮ እቲ ፀባ ሰብ በብፅ ብፃዕት ሰትዮ ንሪኦ ኣለና ኣብለካ ካርቱን ናይቲ ፀባ ሲ ፎርዶግ ኤንካት ዝብል ረዲኻለ እወ ሕጂ ተጓዳኢ ኮነን ገለ ዝሓሸ ክስታይ እቲ ሳይኮሎጂ እዩ ብብዙሕ ግዜ ርኢካ መግቢ ሳይኮሎጂ እዩ ሽዑኡ ከተሰንብዶ ይብልካ ንሰብ ኮፋ ቢለ ምስ ነገርክዎም ኣብ ዝኮነ ቦታ ከይዶም
ሰባት ክሓቱ ኣለዎም ክትሓቱ ኣለኩም እዚ እንታይ እዩ ኢልኩም በተን ተሰባበራ ቋንቋ ዘለዋኹም ውን ተብሎ ኣጋጣሚ ኮይኑ ካብ ሽወደን ድገርመካሲ እቲ ህዝቢ ሲ ዳርጋ 80% ተዛራባዊ እንግሊዝኛ እዩ ኣብ ርእሲ እቲ ቋንቋ ናይ ኣዲኦም ማለት እዩ ከም ፀጋ ሽወደን ብሩኽ ቋንቋ እንግሊዝ ተዛሪብካስ ዝምልሸልካ ሰብሲ ኣይትስእንን ኢኻ 80% ዝዛረብ እቲ ሕብረተሰብ ደስ ከዓ እዩ ዝብሎ እንግሊዝ ክዛረብ እሞ ከምዚ ከምዚ ስለዝኮነ ስለዚ ዝተመገብኩምሞ መግቢ ኣጋጣሚ ኮይኑ ንእንስሳ ተባሂሉ ዝተሰርሐ እዩ ግን ፀገም የብሉን ሕጂ እንታይ እዮም እሞ ክገብሩ ድሕሪ ሰለስተ መዓልቲ ኩሉ ሓቂቁ ነናቦትኡ ከይዱ እዩ ትመግቢ ስለዚ ኩሉ ግዜ ከምዚ ዝዓይነቱ ኩነታት ይፍጠር ስለዚ ብሓፈሽኡ ክሪኦ ከለኹ ኣብ ንሕና መግብን ኣመጋግባናን ዘለና ኣሳትያና መስተ ሳትያ ኣልኮላዊ መስተ ኣሳትያና ኣመጋግባና ከም ሕብረተሰብ ካብ ኣቦታትና ኣዝና ኢና ድሒርና ዘለና ጥራይ ዘይኮነስ ወዲቕና ኢና ብኩሉ ነገር ወዲቕና እውን ስለ ዘለና ኣብዚ ስደት ሕጂ ክሪኦ ከለኹ ሰባት ኣመጋግቦኦም ዝምገብዎ መግቢ ኣሳትዮኦም ነቢት ኣሳትያ ድዩ ኣልኮላዊ መስተ ኣሳትያ ድዩ ቢራ መዓስ ትሰቲ ምስ ምንታይ መግቢ እንታይ ትገብር እዞም ኩሎም እዚኣቶም ክሪኦም እንከለኹ ብጣዕሚ ፀረ ጥዕናና ዝኮነ ኣካይዳ ብኣብዝሓ ብመብዛሕቱ ይርኢ ማለት እዩ እዚኦም ኩነታት እዚኣቶም ክልወጥ ስለ ዘለዎ ሓደ ካብቶም ብዝተፈላለየ ምክርታት ዝመክሩን ዝነበሩ ሰባት እውን ከምዚ እንተተጀመረ ይሓይሽ ምክንያቱ ሓደ ትምህርታዊ እዩ ካልኣይ ጥዕናዊ እዩ ብሳልሳይ ደረጃ ከዓ እቲ ህዝቢ ሓበሬታ ይህልዎ ምክንያቱ መግብን ኣመጋግባን ኣብ ከም በዓል ሽወደን ድዩ ኣሜሪካ ድዩ ካልኦት ምዕራብ ሃገራት መግብን ኣመጋግባን ርእሱ ዝኽኣለ ኢንስቲቱሽን ቆይሙ ብሕግን ብኣዋጅን ዝመሓደር እዩ ሰብ እንታይ ክምገብ ከም ዘለዎ ዓይነት ምግብታት ኣብዚ እዋን እዚ ከም ዘለዉ ንኣብነት ፍሩታታት መዓስ ከም ዝብልዑ ዓይነት ፍሩታታት ኣብ ዕዳጋ እንታይ ከም ዘለዉ ዝብሉ ብዙሕ ነገራት ኣሎ በዚ ምክንያት እዚ ስጋ ንኣብነት ኣብ ኣጠቃቅማ ስጋ ዘለና ብጣዕሚ ብጣዕሚ ብፍላይ ኣብዚ ስደት ማለት እዩ ኣብ ዓድና ጥራይ ዘይኮነ ኣብ ስደት ምስ መፃና ብጣዕሚ ክንጥንቀቀሉ ዘለና ነገራት ኣሎ ከም በዓል ሽወደን ድዩ ካልኦት ምክንያቱ ኢንዱስትሪ ናይ ኢንዱስትሪ መግብታት እዩ ዓይነት ስጋ ኢና ክንገዝእ ዘለና ስለምንታይ ዓይነት ስጋዮም ጥዕና ዘለዎም ዓይነት ስጋዮም ከጥዕና ዘይብሎም ዓይነት ስጋዮም ንጥዕናና ኣንፃር ወይ ከዓ ዘየንፃር ዝኮኑ እዚኦም ኩሎም እዚኣቶም ዕሙቅ ዝበለ ፍልጠት የድልዮ በዚ ምክንያት እዚ ተስፋ ገብር ኣብዚኣ ቻነለይ ነዚኦምን ካልኦትን ዝሰፍሐ መንገዲ እንደገና መግቢ ምስራሕ ምክሪ ምሃብ ጥራይ ዘይኮነ ናይ ጥዕና ክኢላታት እውን እንዳምፃእኹ መግቢ ብምስራሕ ክዘራርብ ክፍትን እየ ሰፊሕ መደብ እያ ሒዛ ዘላ እዛ መደብ ሓጂ ላውንቺ ክገብራ የ ኣብዚ ዝመፅ ዘሎ ሰሙ ደጊምና ክንመፅእ ተስፋ ይገብር ብፍላይ ብዛዕባ እታ መግቢ ኣይ ቲንክ ኣብኡ ክንደስሳ እውን ይሓይሽ እዚ ናይ መግቢ ክገርመካ ህዝብና ካብ ዝተምሃረ ማለት ዘይተምሃረ ብዙሕ ሰባት እቲ እንግሊሽ እውን ኣንቢቡ ዘይፈልጦ ብዙሕ መስሓቂ ኢካ ትሰምዕ ኣብዚ ሓደ ግዜ ኣብ ካሊፎርኒያ ሲ ቀሺ እዮም ስጋ የምፃእ ርክልዮም ነዚ ናይ ሓሸማ በልብሎ ነይሮም ማለት እዩ እቲ ስጋ ናይ ሓሸማ ናይ ውዕላይ ፈላለዮም ኣርእዎን እዮም ዋላ በቲ መቐረቱን ክፈልዩ ወይ ከኣሉ ማለት እዩ ሕጂ ሓደ ግዜ ኣበይ ቀሺ እዚ ኮ ናይ ሓሸማ እዮም ስብሎም እዚ ክንደይ በዓት ብሉ ዳህራይ ድሕሪ ናብ ሱፐርማርኬት ከይዶም ክገዝኡ ክብሉ ብእንግሊዝ ኣየና እዮ እዚ ናይ ቢፍ እዚ ናይ እንታሽ ክብሎ ማለት እቲ ናይ ሓሸማ ማለት እዩ ሶ ፖርክ ገለመለ እዚ ቢፍ ገለ ክብልዎ ኣይከኣሉ ናሃራይ እንታይ ክብሉ ጀሚሮ መስለካ ነቶም ካሸሪ ፀዊዖም ክልተ ኢዶም ኣብዚ ገይሮም ናይ ብዕራይ ነይ ወለዶም ብምልክት ገይሮም እዚ ዘረዲሓላ ክገዝኡ ጀሚሮም ሕጂ ብዙሕ ሰብ ናይ ከልቢ ናይ ድሙ ገለ ክንደይ ሰብ በሊዑ እዩ ክዛረበሉ ስለ ዝሓባ ኣብ ውሽጡ ገይርዋ ስለዝኸይድ እምበር ክንደይ ሰብ ናይ ድሙን ናይ ከልብን ትምገብ ነራ ብጌጋ እያ ዝለካ ዘለክሎ በዓል ኣነ እውን ኣብታ ጓሓፍ ታታኒካ ስለዝረከብና እምበር
ዝገርም እዛ ናይ ምግቢ ግን እንታይ ይብል ኣነ ብዛዕባ ናይ ኣመጋግባ ትምልከት ዋላ እውን ኣስፋሕ ኣቢልካ ምታን ካልእ ግዜ ክትምህረና እታ ቻነል ናይ ምግቢ ንኣትገብረላ ቻነል ካውፃ እያ ውዲ እሞ ኣፀፍፍ ሞ ድሕሪኡ ኣብኡ ሓደ ክልተ ሰለስተ ንኣሳርሓ ምግቢ ዝምልከት ሞ ኣብኡ ኣእቱ ደን ነተን ቪድዮታት እንዳረኣና ሰብ ካብ ቀፃሊ ክከታተሎ ክበካስ ከምዚ ከማይ እንዶ ዘይብሉ ናይ ምግቢ ምስራሕ ካብቲ ናትካውን ክምሃር ምእንታን ክከታተሎ ሰብስክራይብ ክገብሮ ደጊመ ብዛዕባ ምግቢ ንክሻን ጥራይ ከምፃእካ ማለት እዩ ፊዶም ማይንድ እሺ እዋ ፀጋም የለን ከምኡ ሓይሽ ብዛዕባኡ ፕላስ ብዛዕባ ኣብኡ ከልና እውንቲ ናይ ጋዜጠኝነት እውን ብዙሕ ኣሎ ሓቂ ዘረባ ኣብኡ ዲብዳን ክንሓተካ ዝግባእ እቲ ግዜ ስለ ኣብ ካልእ ርእሲ ከላይ ክትንክፍ ስለ ዘለኹ እምበር ዋላ ብዛዕባ እቲ ናይ ጋዜጠኝነት ከማን ዩኖ ምስ መለስ ዜናዊ ባይ ደ ወይ ተራኺብካ ትፈልጥ ዶ ከምኡ ከዓ ምስ እስያስ ብቅርበት ብዛዕባ ዝኾነ ነገር ኢንተርቪው ወይ ገለ ጌርካ ትፈልጥ ዶ ምስዞም ክልተ ሰባት እዚኣቶም ብዛዕባ እንታይ ትፈልጦ ኣለካ እስኪ ፐርሰናሊ ኣክቹዋሊ ኣብ ጋዜጠኝነት ብዙሓት ሚኒስትራት ብዙሓት መራሕቲ ሃገር ካብ እስራኤል መራሕቲ ሃገር ጀሚርካ ስጋዕ ኣብ ናይ ጅቡቲ መራሒ ናይ ኢትዮጵያ መራሒ ንመለስ ዜናዊ ተደጋጋሚ የረኪበ ዮ ኢሳያስ እውን ከምኡ ኢንተርቪው ኢሳያስ ንካልኦት ካብ ናይ መንግስቲ ሓለፍቲ ናይ መንግስቲ ጋዜጠኛታት ወፃኢ ኢንተርቪው ምሃብ ኣይፈቱን እዩ ግን ዘይወጋዕ ውዕላል ግን ይፈቱ ነይሩ ኢሳያስ ከመይ ማለት እዚ ኣብ እዋን ምዝንጋዕ ኣብ እዋን ዝኾነ ነገራት ካባኻ ዝዘልዮ ነገራት ይረክብ ኣዝዩ ምቕሉሉን ክኢላን ኣምሰሉን እዩ ኢሳያስ ክንፈልጥ ማለት ዚ ሕጂ ስኻ ሓቆም እዮም እዞም ሕጂ ህግደፍሲ ንኢሳያስ ዝረኸቡ ኣባላት ህግደፍ ዳርጋ ፀበል ገይሮም ገለ ክጉስጉሱ ክሰምዕ ከለኹ እቲ ሓደ ዝረኸቦ ክገልፅ እንከሎስ ሰላም ምስ በሎሲ ዓመት እዛ ኢደያ ይሕፀባን እየ ኢሉ እወ ማለትሲ ረኪብዎ ገለ ግን ሓቁ እዩ ሰልጠነ ንኢሳያስ ክትረኽቦ እንከለካ ምስ ኢሳያስ ዘሎ ወግዒ ምስ ኢሳያስ ዘሎ ምቕሉልነት ምስ ኢሳያስ ዘሎ ኣቀራርባ ክትርኢ እንከለካ ትደናገር ኢኻ ከምኡ እዩ ከዓ ሓደገኛ ሰብ ኣቀራርብኡ ብጣዕሚ ፅቡቅ እዩ ቀታሊ ሰብ ብጣዕሚ እዩ ኮልድ ብላድ ድዩ ንፉዕ ዲፕሎማት ማለት ሲ ከምዚ ዝሰልጠነ ክራኸብ ከሎስ ብብዙሕ መንገዲ እዩ ዕላሉ ዝስሕበካ ተራ ዕላል ይዝዕልል ኣብ ናይ ምዝንጋዕ እዋን ብዛዕባ ዝኾነ ይኹን ከም መራሒ ዝኾነ ኣቀራርባ ሃገር መርሕ ከም ዘሎ ኣፕሮች ኣይገብርን እዩ እጅ ገሊኦም ሚኒስትራት ክትሪኦም ከለካ በቃ እቲ ምሸት ክትረኽቦም ከለካ ስእቲ ቀትሪ ዝወዓልዎ ፓወር ኣብቲ ናይ ምሸት ናይ መዘናግዒ እውን ክጥቀምሉ ደልዩ ማለት እዩ ኢሳያስ ኣብዚ ከምዚ ዓይነት ፕሮፋይል ናይ ምቕያር ቲያትር ናይ ምስራሕ ብጣዕሚ ቲያትረኛ እዩ ኢሳያስ ፅቡቅ ተዋሳኢ ፅቡቅ ፊልም ኣክተር ክኸውን ምኽኣለ ነይሩ መራሒ ተዘይከውን ነይሩ ወይ ፖለቲከኛ ተዘይከውን ነይሩ እዚ ዓብይ ክእለት ናይ ምድንጋር ዘለዎ ሰብ እዩ ብከምኡ ከዓ እዩ ዝረኸቦ ሰብ ቀልጢፉ ዝደናገር ኣታ ብፀለመ ሪኢካ የዶ ከምዚ ገለ ድብሎ ሓቃቶም እዮም ኣነ እዚ ተመክሮይ ኣብ ናይ ኢሳያስ እዚ እዩ ክብለካ ክእል ነዞም ሚኒስተራት ከዘናግዖም ከሎ እውን ብከምዚ ዓይነት ነገር እዩ ኣዘናጊዕዎ ምቕሉል ኮይኑ ኩርሚ ኢሉ ንሓንቲ ሕማቅ እዋን ዝሕልፍ ሰብ እዩ ኣብነት ኣብ 93 እዞም ናይ 90 ዝበዝሕዎ ጎቲቶም ትዝክርዎ ትኾንኩም ማለት እዩ ጎቲቶም ናብ ችቸሮ ዝወሰድዎ ሽዑኡ ሲ እታ ኩነታት ከምዘይትሕግዝ ስለ ዝፈለጠ ንዓጀብቱ ኣልጉሱ ኢሉ ኣነ ኮብዛ ችቸሮ ስልጣነይ ከረክብ ክእል እየ ኢሉ ናብ ድሙ ተቐይሩ ቲያትር ሰሪሑ እዛ ኩላ ኤርትራዊ ተጋዳላይ ሽዑኡ
እወ እዛ ኩላ ኤርትራዊ ተጋዳላይ ኣታ ግፍዒ እዩ ክብሉ ጀሚሮም ወይ ግርህነት እወ እወ ብመርመርዚ ዝብለካ ኣደናጊርዎም ንኩላ ለቂሙ መሰበለ ሽዑኡ ኣርሓ ኣንበሳ ኮይኑ ዋና ቀታሊ ኮይኑ ወፅኡ ማለት እዩ ታሸዓኣ ዝነበረት ሃጓፍ ምስ ዓበሰ ግን ንኩላ ለቂሙ ንዝጣየሳ ጣይሱ ንዝቕተል ቀቲሉ ንድሕቲ መሬት ንዝኣቱ እዩእትዩ ንተጋደልቲ ፋሕ ኣቢልዎም ስግኣት ካብ ተጋደልቲ ከም ዘሎ ዝተገንዘበሉ ጋጣሚ ስለ ዝነበረ ንተጋደልቲ ከርሕቆም ብዓብኡ ህዝባዊ ምንባር ንክፈርስ መሰረታዊ ጠንቂ ዝኮነ ድሓር ከም ሰብ ሓንቲ ነገር እንተጀሚሩ ስጋዕ ዝውድኣ ኣይገድፋን እዩ ዛስዋይ ከዓ ኢና ንሕና ኩሎም ኣብ ዘለዎ ድሓንሃቦም መራሕቲ ናይ ህወደግ ኣቁሲለኩም ኣይትግደፍዎ ንኢሳያስ ፅባሕ ንጎሆ ህዝቢ ኤርትራ ኣሳቂዩ ናባኹም ክሓልፍ እዩ ንብሎ ዝነበርና ሰው ኢልና ይኮና ንፈልጦ ስለ ዝኮና እዩ ርኢኻ ምስ ተረረቶ ኢሳያስ ኩሉ ዓይነት መዋፅኡ እዩ ዝጥቀም ትዕቢት እውን የብሉ ፀሓይ ኣይትበርቕን እያ ባድመ ተታሒዛዶ ገለዶ ዝብሎ ዝነበረ ንእለ ተቐይሩ ለይቲ ምድሪ ደው ኢሉ ንኮፊ ኣናን በጃኻ ጠጠዋ ብለለ እዚኣ ናይ ሰላም ተቐቢለ ኣለኹ ዝበሎ ኩሉ ዓይነት መዋፅኦ መንገዲ ይፈጥር ማለት እዩ ኣብ ፀቢብ እዋን ሽዑኡ ኤርትራዊ ድዩ ትግራዋይ ድዩ ኣምሓራይ ድዩ ኢትዮጵያ ድያ ኣሜሪካ ድያ ብናይ ኢሳያስ ተደጋጋሚ ተዋስኦን ታሪክን ጥልመትን እያ ትኸይድ የደናግሮም ከምኡ ከዓ እዩ ፖሊስ ዘሎ እዚ ባህሪ ናይቲ ዝመርሓካ ዘሎ መንግስቲ ባህሪ ናይቶም ዝመርሑካ ዘለዎ መራሕቲ ምፍላጥ ብተደጋጋሚ ና ተዛሪብና ሰልጠነ ሓወይ ብዛዕባ እዚ ጉዳይ እዚ ክንደይ ሰብ ምስማዕ እዩና ኣነ ንኢሳያስ ክሲ ዝበሃል እውን የብለይ ንሓቂ ሓይሽ ለባማትና ስለዘይሰማዕና ዝነኣሱን ዝዓበዩን ኣቐዲሞም ዝተዛረቡ ሰባት ፅን ኢልና ስለዘይሰማዕና ሎሚ ብከመይ ክንመውት ከም ዘለና ነማርፅ ኣለና ማለት ሲ እቲ ሞት ብሞቱ ሲ ግደፎ ዋ ድሓን ብከምዚኣ ተቀትሉን እኳ ፅቡቅ ነይሩ ትብል ኣብ ናይ መወዳእታ ናይ ሂወት ዓቅሊ ፅበት ዕንቂ ኣብ ዕንቂ ኣእቲና ስለዚ ከምዚ ዓይነት ናይ ምድንጋር ስልቲ ረኣዮ ነዚ መራሒ ናይ ኢትዮጵያ ንኣብነት ኖ ዋላ ናቱ መደብ እንተነበሮ መራሒ ናይ ኢትዮጵያ ኣብዚ ኩሉ ህጉም እትይዎ ዘሎ ኢሳያስ እዩ ኣብርኻ እወ ሽክዕዎ ኣይመስለኒን ዓብዪ ካብ መጀመርያ መደባት እኳ ነይርዎ ተተባህለ ዘይንክሕቲ ኮይና ግናይ ዝኮነ መደባት እኳ ነይርዎ ተኮነ ቱ ዲስ ኤክስተንት ንክኸይድ ግን ተራ ናይ ኢሳያስ እዩ ኣብ መወዳእታ ከዓ እታ ውግእ ውግእ ናይ ኢሳያስ ኮይና ማስተር ማይንድ ንኢትዮጵያ ሲ ቀደም ነይሩኖ ዕላል ክዕልሉ ከለኹምስ ዋ እንድሕር ክዕልለኩም ኮይኑስ ብሻህኹም ይብለና ነይሩ ሓደ መትዓቢትና ውግእ እኮ ሕጂ ብንብረት ናይ ኢትዮጵያ እዩ ዝዋጋእ ዘሎ ኢሳያስ ብሰራዊት ናይ ኢትዮጵያ ኣብ ውራይ ናይ ኢትዮጵያ እዚ ህዝብና ብመብዛሕቱ ብፍላይ እቲ ዝተማህረ ሓይሊ ተጋጊ እዩ ነቶም ኣቐዲምና ክንዛረብ ዝፀናሕና ኣዳፊኦምና እዮም ተዳፊእና ኢና ብቅድሜና ከዓ ናይ የባሃ ተጋደልቲ ናይ የባሃ ኣባላት ዝነበሩ ንኢሳያስ ብንጉኡ ዝፈለጥዎ ኣዳፊእናዮም ኢና ነፂልናዮም ኢና ስለምንታይ ብኸመይ ንምንታይ ከም ዝግበር
ዝብሉ ኣብ ቋንቋና ዘነበሩ ለባማት ዘረባታት ምስ ገደፍናዮም ኣብ ሓደጋ ወዲቕና ተቐበልትን ጎሰምትን ምስ ኮንና ዝኾነ ክትፃወተልካ ባህርያዊ እዩ ካልእ ወላ ሓንቲ ምርምር ኣየድልዮን እዩ ነዚ ጉዳይ እዚ ድሓር ኢሳያስ ብፍላይ ከዓ ድሕሪ ነፃነት ሓቅን ናይ ሓይሽን ተለማሚዱ ቅትለት ተለማሚዱ ምድንጋር ስለ ዝመፀ ንህዝቢ ኤርትራ ሓቢኡ ብተንኮል ተጓላቢቡ መሪሕዎ ይፈልጥን እዩ 20 18 ሰነ ቢሉ እዩ ኢሳያስ ንኤርትራ ኣትዩ ድሕሪ ነፃነት ኣብኡታት ገፁ እዩ ኣትዩ ካብ ለንደን ገይሩ ብለንደን ገይሩ እዩ መፅ እዩ 20 ኣነ ኣጋጣሚ ሽዑኡ ኣብ ሕክምና ዓለም እየ ነይረ በቲ ኣብ ግዜ ደርጊ ተኣሲሮ እየ ዝነበርኩ ቁርብ መጉዳእቲ ወሪዱኒ ስለዝነበሩ ሕክምና ነይሩኒ 20 ናይ መጀመርያ ንህዝቢ ኤርትራ መደረ ዝገበረሉ ኢሳያስ ድሕሪ ነፃነት ነጊሩካ እኳ ይሽዑኡ ካባይ ወፃኢ ሓሸው እየ ይፍቀድኒ ኢሉካ ካልእ ትግርኛ ኢዱ 2006 ምስ ተወልደ ወልደ ገብርኤል ተዘይተጋግየ ክትእርመኒ ኢኻ ወይ ክእርመኒ እዩ ሰብ ምስ ተወልደ ወልደ ገብርኤል ምስ ቮይስ ኦፍ ኣሜሪካ ዝገበሮ ቃል መጠይቅ ደጊምካ እንተሰሚዕካዮ ኢሳያስ ንህዝቢ ኤርትራ ነጊርዎ እዩ ካብ መሪሕነት ወይ ካብ ፖለቲካ ብጡረታ ወፅየ ክንቀሳቀስ ዝብል ሓሳብ የብለይን ኢሉ ስለዚ ናይ መዋእል መራሒኻየ ኢሉ ፈቲኻ ፀሊኢኻ ብተደጋጋሚ ነጊሩ እዩ ኢሳያስ ሓቂ ሓይሽ ኣብኡታት ኩሉ ግዜ ብግልፂ ዛረብ ባይ ወይ ንሕና ና ብጌጋ ንርድኦ ብጌጋ ንትርጉሞ እምበር ማእሲ ፎር ኤግዛምፕል እዚ ሕጂ ምስ ኣብ ክዕረቕ ከሎኮ ኩቲ ድሌቲ ኩሉ ተዛረብ እዩ ማእሲ ሓደ ሃገር ኢና የሰርሕ ዘለኹ ዶብ የብልናን ክልተ ህዝቢ ዝብል እንተሎ ታሪክ ዘይፈልጥ እዩ ኣይከሰርና እንታይ ማለት እዚ ኩሉ ትግርኛ ክትሪኦ ከለካ ኮ ትግርኛ እኳ ይበዓል ሕጂ ንኣብነት ሲ ኣብ ድባርዋድ ተገብረ ኣኼባ ነፃነት እቱ ምስ በሉ ነቶም ፖሊት ቢሮ ኣኪቡ ምስ መንግስቲ ኢትዮጵያ ሲ ብሓደ መንግስቲ እንተቆምና እንታይ ይመስለኩም ዝስኢልካ ሕጂ ከምዚ ገለ ክብሎም ምልክት እዩ ንሱ መስፍን ሓጎስ ብሂወት ኣሎ ካብቶም ብሂወት ዘለዉ ኣብቲ ኣኼባ እቲኣ ነይሩ እዩ ኖ ኢሎም ሞ ብርግፅ ተቃዊሞ ሞ ናይ ብዙሓት ድምፂ ኖ ስለ ዝነበረ ድንን ኢሉ እታ ትያትር ሰሪሕዋ ማለት እዩ ከምዝተቀበሎ ብኣብዛሓ ድምፂ ግን ምልክት እዩ ነይሩ ንስኻ ሽዑ እንታይ ካ ትገብር ኣንታ ዝሰብስ እንታይ ይምፅይዋ ኣብ ፖለቲካ ኣብ ሓዳር ኢካ ከዓ ኣብ ሓዳር ሲ ተጋዳዲፍካ ትኸይድ ገለገለገለ እዩ ገለ ኣባ ናይ ሃገር ጉዳይ ግን ምልክት እንድሕር ሂውካ ሓደ መራሒ ሓሳቡ እዩ ዝነገርካ ዘሎ ስለዚ ንዕኡ ክትዳለው ክትክእል ኣለካ ስለዚ ማለት ኢሳያስ ኣነ ኣይ ሓሚዮን እየ ብምሕባእ ኣብዚ ኩሉ ሽግር እትዩና ዝብል እምነት የብለይን ከም መሓር ብርሃም ብዙሕ ግዜ እውን ይብሎ እየ ኣብዚኣ ኢሳያስ ክንሓሚዮ ግቡእ ኣይኮ ክንሓሚ ዝግበኣና ናትና ፖዚሽን ክንሓሚ ዝግበኣና ናይ ሕብረተ ድሓር ሃገር ብእምነት ኣይምራሕን እዩ ሃገር ብሕጊ ሃገር ብቕዋም ሃገር ኣብ መንጎ መራሕትን ኣብ መንጎ ኣብ ስልጣን ዘሎ መንግስትን ኣብ መንጎ ህዝብን ብዝፍጠር ቅዋማዊ ቃል ኪዳን እዩ ዝምራሕ ተወዲ ስለዚ እዚ የ ክብል ዝደሊ ብዛዕባ ኣብ ሃገርና ዘሎ ስልጣን ዝብል መሓሪ ብዙሕ ነገር ዝበሃል ከም ዘለካ ብዙሕ ነገር ዕምቆት ፍልጠት ከም ዘለካ ብዛዕባ እዚ ስርዓት ከም ጋዜጠኛ ኮይንካ ስጋባ ብሄሪ ቲቪ ትሰርሕ ዝነበርካ ሰብ ምስ ኢሳያስ እውን ብኣካል ኣብ ተፈላለየ ኣጋጣሚታት ትረኸብ ዝነበርካ ሰብ ከም ምዃንካ መጠን ካባኻ ብዙሕ ክንሰምዖ ወይ ክንፈልጦ ዝግባእ ወይ ንደል ብዙሕ ነገራት ከም ዘሎ ይርዳእ ሰብ እውን ብዕምቆት ይካዘለካ ኣሎ ደጋግንካ ምፃእዮ ዝብል እዩ ኣብታ ዝበልካ ያ ንርክብ ናይ ኢሳያስ ብዝምልከት ባህርያቱ እንደ ገሊፀ
መለስ ዜናዊ ኣነ ክረኽቦ ከለኹ ንመለስ ዜናዊ መጀመርያ ግዜ ዝረኸብክዎ ሻምበል ሚካኤል ገብረ ንጉስ ዝበሃል ሎሚ ኣብ ኤርትራ ካብቶም ናይ ደርጊ መስረቲ እዩ ባይዘወይ ሽዑ ካብቶም ተጋደሉ እዩ ሻምበል ሚካኤል ገብረ ንጉስ ኣብ ሚኒስትሪ ፍትሒ ይሰርሕ ኣሎ ተዘይተጋጌ ሓደ ካብቶም ዓበይቲ ዝተማሃሩ ብፍላይ ኣብ ፖሊስ ናይ ኢትዮጵያ ዝለዓለ እጃም ዝነበሮ እዩ ሻምበል ሚካኤል ገብረ ንጉስ ኣብ ኤርትራ ኣብቲ እዋን እቲ ዝተወሰነ እዋን ናይ ፖሊስ ኤርትራ ኣዛዚ ነይሩ ድሓር ኣብ ማርያም ግቢ ብዛዕባ ናይ ስርዓት ህግደፍ እንዳላለኹ ከለኹ ንመለስ ዜናዊ ሒዝዎ መፅዩ ማለት እዩ ክሪኦ ንማርያም ግቢ ኣነ ከዓ ክገልፀሉ ፈፂማ የላለኹዎን ሽዑ ግን እንታይ ተሰሚዑኒ እቲ ቁሩብሲ ቁሩብ ብሕት ዝበለ እዩ እንደገና መዓት ጋርዲ ከዓ ገለ ምስ ረኣኹ እንታይ ዝሰብ መን እዩ ገለ ኢለ ንሓደ መጀመርያ ግዜ መለስ ዜናዊ ኣብ ማርያም ግቢ ርአ እዩ ተላሊና እውን ኣብኡ ካልኣይ ሌላና ምስ መለስ ዜናዊ ኣነ ባይዘወይ ብመብፅዓ ወይ ዳ ኣብዘይሕልካ መዓት ዝተሓበአ ነገር ኣለዎ ዝሰብ እዚ ኢሉ ካብ ኤርትራ ብእግረይ ናብ ኢትዮጵያ ከይደ ንነፃነትና ዝፈለጡልና መንግስቲ እዩ ወደግ ሰላም ብዝተፈጥረ ምክንያት ኣነ እውን ነፃነት መዓልቲ ካብ ማእሰርቲ ስለ ዝወፃኹ ካብ ናይ ደርጊ ካብቶም ናይ ሞት ፍሩዳት ዝወፃኹ ስለ ዝነበርኩ ነቲ ብድሕሪኡ ዝረኣኽዎ ሂወት ብፅቡቅ ነገር ካይንድ ምዃን ኦነስት ምዃን እውን ማእስን ብከመይን ተኣሲርካ እስኪ ብዛዕባ ትምእሳር ኣብ 1989 እየ ተኣሲረ ነዊሕ ታሪክ ዘለዎ እዩ ስጋዕ መዓልቲ ነፃነት ከዓ ኣብ ማእሰርቲ ኣብ ማርያም ግቢ ነይረ ማለት እዩ እጂ ብዙሓት ኣብ ከለካ ምስኣተሓሕዝ ኣቢልካ ክትነግረና ዝደለየካ እዚ ብዙሓት ወያነ ናብ ኣዲስ ኣበባ ወይ ኢትዮጵያ ምስ ተቋፀሩ ብዙሓት እስራት ኤርትራውያን ሰዲዳቶም ወይ ፈኒያቶም እያ ሓደ ኣብ ኤርትራ ከዓ ከምዝኣሰረቶም መንግስቲ ኤርትራ ከዓ ይዝረት ብዛዕባ እውን ገለ በለና ምስትናትካ ምእሳር ምፍታሕ ኣተሓሒዝካ እወ ዳሓር ኣነ ክፍታሕ ከለኹ ተጋደልቲ እዮም ካብቲ ዝነበርናዮ ጉድጓዳ ውፅኦምና ሎሚ ተጋደልቲ ናይ መን ናይ ኤርትራ ተጋደልቲ ዝንዋትና ካብ ናይ ኣዲስ ኣበባ እስር ቤት ካብ ስመራ ኣብ ስመራ እየ ነረ ኣነ ማርያም ግቢ ስመራ ማርያም ግቢ እየ ነረ ዳሓር ከምኡ ምስ ኮነ ብሂወት ዘለዉ ብዙሓት ኣለዉ ሓደ ሰብ ተሪፉ ሕጂ ብሂወት ኣሎ የለን ኣይፈልጥን ኣብ ከረን ኣሎ ረኪበዮም ነረ ብተደጋጋሚ ካብቶም መጨረሻ ምሳይ ዝነበሩ ኣዝዮም ዝተሃሰዩ ሞት እውን ተፈሪድና ዝነበርና ሰባት ስለዝኮና ዝኮነ መገዲ ኣነ ሽዑኡ ብዙሕ ታሪክ እዩ ናይ ገዛእ ርሱ ታሪክ ኣለዎ ሱ ብድሕሪኡ እንታይ እንታይ ከም ተፈፀሙ እውን ብዙሕ ናተይ ተመክሮ ኣሎ እቶም ዝቁጥቁጡና ዝነበሩ ናይ ደርጊ ኣብ ማርያም ግቢ እውን ህዝባዊ ግንባር ሒዝዎም ከምዝነበረ ጥራይ ዘይኮነስ ኣብ ቤት ማእሰርትታት ናይ ኤርትራ ይሰርሑ ከምዝነበሩ ድሓር ዝሰማዕክዎ ዝሕዝን ወረታት ኣሎ መረጋገፅታት እቶም ንዓና ዝቁጥቁጡና ነበሩ ገምጢሎም ዝቁጥቁጡና ዝነበሩ ዘሰንከሉና ዝቀተሉና ሰባት ኣብ ቤት ማእሰርቲ ናይ ኤርትራ ሰርሑ ነይሮም ድሕሪ ነፃነት ምስተታሕዙ ሕጂ እዚ ድሕሪ ነፃነት በዓል ኣሻገሬ ዝበሃሉ በዓል ከተማ ዝበሃሉ ኩሎም እዚኣቶም ኣብ ናይ ህዝባዊ ግንባር ሚስጥራዊ ቤት ማእሰርትታት ከመይ ጌርካ ክተላፋልፍ ከም ዘለካ ከመይ ጌርካ እሱር ክትቅጥቅጥ ከም ዘለካ ገለመለ ነቶም ናይ ሓለዋ ሰውራ መርመርቲ ዝነበሩ ትምህርቲ ይህቡ ነይሮም ድሕሪእዚ ኣፀቢቕና ንፋለጥ ዝገርመካ እዩ ነዚ ዝፈልጡ ናይ ፀጥታ ሰባት ኣብ ዝደገ ኣለዉ ሕጂ እንታይ ሽሙ ዘይንገብር መሓርሃወ ዝጥዕመካ ንዓካ ከምዛ ሕጂ ከምዛ ናይ ሎሚ ዝጀመርናይ ሰዓታት እንድሕር ትጠመካ ኮይና መተን መዓልታት ንገረኒ ኣክንዲ ማለተ ሲ ኣይኖ ንሎሚ ሕ ዝመፃኹ ኣይተንክፍክዎን ከማ ምክንያቱ ትዕላልካ ዓሚቁ እዩ ሕጂ እንታይ እዩ ትንክፍ ኣቢልካ ምካድ ከዓ ወላ ሓንቲ ከይፈለጥካ ምካድ እዩ እወ ክንዕምቆ ንክእል ኢና እሞ ፓርትታት እንዳገበርና ዘይንኸይድ እንታይ መስለካ ፅቡቅ ምክንያቱ ተመሊሱ ዝሰሞ ላይክ ሕጂ 2-3 ሰዓት ተኮይኑ እቲ ተመሊሱ ዝሰሙ ኣብ ከሎ ይስችዎ ሓደ ግዜ
ኦልሬዲ 5 ሰዓትን ፈራን ገናሮ ኢማጂን እጂ ምሻሎ እስሪ ቤት ሊካ ትንቅፋ ቢልከና ካል አስግር አስግር ካብ ዘብለካ ብውሕዱስ ኣብ ሓደ ነገር ፅቡቅ ኣብሲልና ናሓር ናብቲ ሓንቲ ክንከይኣብ ኣክነብስላ ኢና እንታይ ምበልኩ ዳሓር ንመለስ ዜናዊ ዝረከብክዎ ካብዚ መዓተ እዚ ምስ ወፃኹ ንህዝቢ ኢትዮጵያ ብፍላይ ከዓ ንይህ ወደግ እዚ ወሪዱና ዘሎ ወሪዱ ዘሎ ሰላም ኣብ ምምፃእ ንባዕሉ ነፃነት ምፍላጦም ነፃነት ናትና ወግዓዊ ምፍላጦም ጥራይ ብዙሕ ነገር ካብ ምኽፋል ኣድሒኑና ዩ ንኤርትራውያን ዝብል እምነት ስጋዕ እጂ እዩ ዘለኒ ብኡ ኣዋጅ ምስ ገለፁ ናይ መጀመርያ ካብተን ናይ መጀመርያ ሃገራት ንናይ ኤርትራ ነፃነት ዝፈለጠት ሃገር ኢትዮጵያ ስለዝነበረት ኣነ ናይ እግሪ ጉዕዞ ካብ ኣስመራ ንኣዲስ ኣበባ ገይረ ነይረ ብ1993 ነፃነት ኤርትራ ብድሕሪ ረፈረንዱም ዝተኣወጀ ኣነ ኣብ መገዲ እየ ነረ ኣብ መገዲ እየ ነረ ክእወጅ ከሎ ናብ ኢትዮጵያ ከይደ ብእግረይ ማለት እዩ ናይ ሰላም ጉዕዞ ገይረ ንህዝብን መንግስቲ ኢትዮጵያን ብፍላይ ከዓ እዩ ወደግ ኣብ ነፃነትና ዘለዎም ተራ ኣመስጊነ ንዓይ እውን ከም ሰብ ብሂወት ከም ዝወፅእ ዝገበረ ቃልሲ ተጋደልትን ናይ ኢትዮጵያን ናይ ኤርትራን እውን ምስጋና ክግብኦ ስለዝኮነ ብእግረይ ከይደ ምስጋና ቅሪበ ሽዑ ከዓ ንመለስ ዜናዊ ረኪበ ዮ ማለት እዩ ብድሕሪኡ ምስ መለስ ተደጋጋሚ ዝተረከብናሉ ጋጣምታት ነይሩ ኣብ ቃልሲ ናይ ኤርትራ ንፍትሒ ክኸውን ከሎ ከዓ ብ2018 ዘሎ ከዓ ብተደጋጋሚ ኣብ ዝተፈላለዩ ጉዳያት ንመለስ ረኪበ እዮ ማለት እዩ ምስ ካልኦት ጋዜጠኛታት ኮይና ከዓ ጋዜጣዊ ቃለ ምሕትት እውን ኣካይደሉ ብውልቀይ እውን ብዙሕ ዝርርብ ኣካይድና ምስ መለስ ማለት እዩ ከምቲ ኣብ ጋዜጣ ሄራልድ ዝበልኩ እዩ ናይ መለስ ሞት ንኢሳያስ ፈጣን ሎተሪ እዩ ነይሩ ሎተሪ ይበፂሕዎ ብጣዕሚ ምክንያቱ ዝግጥሞ መራሒ ነይሩ በቃ ንሱ እዩ ከማይለ ኣብቲ መለስ ዝሞተሉ ኣብ ኣዲስ ኣበባ ተገብረ ቃለመንጠይቅ እንታይ ይስማዓካ እንታይ ክትርጉሙ ንመራሒ ኤርትራ ወይ ንኤርትራ እዩ ንኢሳያስ ሎተሪ ይበፂሕዎ ኢለ ብንእሽተና ኩለና ፈጣን ሎተሪ ብል ነይሩ ስልጥ ኢሎም ካብ ድቕነት ዝጋለገሉ ሰባት ሕጂ ፈጣን ሎተሪ እዩ ነይሩ ሞት ናይ መለስ ንኢሳያስ ስለዚ ከምዚ እዩ ነይሩ ርክበይ ምስ መራሕቲ እስራኤል ኢስሓቅ ራቢን ኢስሓቅ ሻሚር እውን ኣብ ጋዜጣ ኢንተርቪው ገይረ እዩ ነይረ ምክንያቱ ኢስሓቅ ሻሚር ኣብ ሓምሳታት ኣብ ኤርትራ ብመንግስቲ እንግሊዝ ተኣሲሩ ነይሩ እዩ ሰንበል ተኣሲሩ ነይሩ እዚ ታሪክ እዚ ስለዝፈልጥ ንእስራኤል ከይደ ኣብ ተልኣቢብ ረኪበ ኣብ መስትያት ጋዜጣ እውን ሰፊሕ ቃለ መጠይቅ ኣካይደሉ ማለት እዩ ስለዚ ንመራሕቲ ዝምልከት ከምዚ እዩ ኣብዚ ሽወደን ከዓ ዳርጋ ኩሎም ብድሕሪ ዝኣተክዎ ሲ ዳርጋ ኩሎም ቶም መራሕቲ ኣብዚ ኳ መራሒ ክትረክብ እቲ ዝቀለለ ስራሕ እዩ እታ ናይ እስር ቤት እስኪ ብዛዕባ ናይታ እስር ቤት ምናልባት ንሳዶ ዕሙቅ ኣቢልኒ ያሉ በኣ ክንውድእ ኣብታ ናይ እስር ቤት ብዛዕባታናትካ ምእሳር እሺ ናተይ ምእሳር ከመይ እዩ ነይሩ ኣብ 1989 ኣነን ሓወይን 88 ኣጋጣሚ ነይሩ ኣነን ሓወይን ክንጋደል ኢልና ምስ ደቂ ገዛውትና ገለ ንዛረብ ሞ ሓወይ ይዕንቅፈና ማለት እዩ ምክንያቱ ኩላህና ክንጠፍእ ስለንክእል ሲ ወይ ኣነ ወይ ስኻ ክንተርፍ ኣለና ብለኒ ዳሓር ናይ ንእስነት እዩ ኳ ዳሓር ኣነ ኣይተጋደልና ናብ ዓንሰባ በፂሕና ኣብ ዓንሰባ በፂሐ ተመሊሰ ግን ዳሓር ብድሕሪኡ ኣብቲ ከተማ ዝነበሩ ሰባት ሎሚ ብሂወት ኣሎ ዝገርመካ ኣብ ስመራ ብሂወት ኣሎ ወዲቡኒ ማለት እዩ ብውሽጢ ሰርሕ ስለ ዝነበርኩ ልክዕ ሃይ ስኩል ክኣቱ ከለኹ
ሽዑ እዋን ናይ መንእሰያት ማሕበር ናይ ኣበይ ኣብያተ ትምህርቲ ነይሩ ብድሌተይ ኣተ ምእንቲ ክሽፍናታ ምውዳበይ ከይጥርጠር ምእንታን ክሽፍኖ ነይሩኒ ብምባለይ ብምናተይ ድሌት ባዕለይ ኣቦ ወንበር ክኾነኩም እኳ ኣይበልኩምን ግን ኣባልኩም ክኸውን ኢለዮም ማለት እዩ ድሓር ግን ኢሎም ኣቦ ወንበር ገይሮም ኣብ ትምህርቲ ሽዑኡ ናይ መንእሰያት ካውንስል እዩ ዝበሃል ነይሩ ኣብኡ ኣቦ ወንበር ኮይነ ኣብቲ ቤት ትምህርቲ ርኡይ ተራ ነይሩኒ ማለት እዩ ኣብ ሃይ ስኩል ብኡ ገይረ ተሸፊነ ከዓ ይኸይድ ነይረ ኣብ ሓደ እዋን ሓደ ሰብ ካብ ሜዳ ናብ ደርጊ ዝኣተወ ሰብ ብቐጥታ ንዓይ ኣይኮነን ግን ነቲ ውዳበ ብስመራ ዘሎ ስለዝፈንጠሖ ኣነ እውን ኣብ ሓደ ባር ኣብ ሓደ እንዳሻሂ ባር ሮያል ዝበሃል ኣብኡ ኮፍ ኢለ ከለኹ ብጥቆማ ተታሒዘ ማለት እዩ ብጥቆማ ተታሒዘ ብዙሕ ብፍላይ ኣብቲ መጀመርያ ወርሒ ብዙሕ ግፍዒ ወሪዱኒ ብቐጥታ ኣብ ቶርች ምርመራ ኣተ ምክንያቱ ቀልጢፎም ክፈልጥዎ ዝደለዩ ነገራት ነይሩ ስጋዕ መወዳእታ ግን ነብሰይ ሃስየ እምበር ወላ ሓንቲ ነገር ከይተኣመምኩ ሓሊፈዮ ማለት እዩ ግን እቲ ዝወረደ ቶርች ጭካነ ናይ መጀመርያ ሰብ ዝበሃል ብንኣሽትና ከለና ሰብ ሓፂሩ እዝኑ ዝበሃል ዝነበረ ሰብ ሰይጣን ምኳኑ ዝረኣኩሉ ኣጋጣሚ ነይሩ ቶርች ምግባር ኣብ ቤት ማእሰርቲ ዝረኣኽዎ ብዙሕ ሃስያ ቀሊል ኣይነበረን ሽዑ ካብ ወንጀል ምርመራ ናብ ማርያም ግቢ ከይደ ብጣዕሚ ፅኑዕ ማእሰርቲ ነይሩ ፅኑዕ ዳርጋ ንወርሒ ዝኣክል መዓልታዊ ኣይብለካን ኣብ ሶሙን ክልተ ግዜ ኣብ ዘይሓወየ ቁስሊ ብርቱዕ ምርመራ ተካይዱለይ ማለት እዩ ድሕሪኡ ግን ቀቢፆም ማለት እዩ ማለትሲ ዘምፅኦ ነገር ከምዘይነበረ ምስ ተፈለጠ ኣብ መወዳእታ ኣብ ጉድጓድ ነራ ኣብቲኣ ቦታ ኣብኡ ከምዝኣቱ ገይሮምና ነይሮም የውፁና ናብቲ ብዙሕ ህዝቢ ዘለዎ ከይትዛረቡ በይ ከምዝነበርኩም ተባሂልና ከዓ ንብል ነርና ሎሚ እዚ የፀናናዓኒ እዩ ሰልጠናሐ ወይ ዝክብለካ ከለኹ የፀናናዓኒ እዩ ምክንያቱ ምስዚ ናይ ሎሚ ማእሰርቲ ክረኣዮ ከለኹ እቲ ማእሰርቲ እቲ ገነት እዩ ነይሩ ናይ ብሓቂ ምክንያቱ ብውሕዱ ስድራይ ተዘይረኸቡን እኳ ኣይረኸቡንን ስድራይ ረኪቦምን ይፈልጡን እዮም ብገፀ ይርኦምን ይፈልጡን እዮም ናይ ተፍትሽ እዋን ነራ ሓንሳእ ክፍተሽ ከለኹ ወላዲተይ ኣብ ቤተክርስትያን ነራ ንጉሆ ሰንበት እዩ ነይሩ ክፍትሹ ከለዉ ታሸዓ ኣርኢኻ ደርጊ ካብኡ ናብኡ ብዲስፕሊን ዝሓሸ መንግስቲ ነይሩ ወላዲተይ ኣብ ቤተክርስትያን ስለዝነበረት ንሕና ንገዛ ተኸቢበ ተኣሲረ ሰንሰለት ገይሮም ኣሲሮም እዮም ወሲዶምኒ ክፍትሹ ገዛ ስለዝደለዩ ኣደይ ቤተክርስትያን ስለዝነበረት ኣበይ ኣለዋ ወላዲት ክም ዝተባህለት ሓፍተይ ቤተክርስትያን እያ ዘላ እምበኣር ኣብ ማኪና ክንፀንሕ ኢና ስጋዕ ወላዲት ክዝመፃእ ምክንያቱ ወላዲት ዘይብሉ ክንፍትሽ ኣይንኽእልን ኢና ኢሉ እንታካዘር ዘላ ስ ማች ኢትስ ማይ ሂስትሪ እዚ ናተይ ታሪክ እየ ዝብለካ ዘለኹ ኣንታ መስናሻምበላ ሰፋው ዝበሃል እዩ ቀረባ ግዜ ሞይቱ ዳሃዩ ነይሩ ንዝገርመካ ኣብ ኢትዮጵያ እሱ እዩ ሓላፊ መርማሪ ናይቲ ናተይ ጉዳይ ዝነበረ ማለት እዚኣ ስነ ስርዓት እዚኣ ካብ ገፋዕተይ ክርኢ ከለኹ ዓባይ ምህሮ እያ ነራ ስለዚ እዚ ብጣዕሚ ንዓያ ኣዝዩ ክስታይ ነይሩ ሕጂ ግን ሕጂ ካዝተማቅሮ ከለኹ ማለት እዩ እዚ ሕጂ ዘሎ ብልዕሊ ስድራና ድፍረት እዚ ሕጂ ብልዕሊ ስድራና ዘሎ ግህሰት ክሪኦ ከለኹ ደርጊ ኣብ ቅድሚ ህዝባዊ ግንባርን ተጋደልቲ ዘቆምዎ መንግስቲ ፃድቅ እዩ ነሩ ዋላ ኣብዙሓት ከምኡ ተኣሲረ ኣብ መወዳእታ ከዓ ቨሪ ስትሬንጅ እዩ ናይ ኣምላኽ ነገር ምስ ተኣምራታዊ ዝኮነ ናይ ኣምላኽ ስራሕ ተኣሳስሮ እየ
لك نحنا مرمرانا ودينا هنا زلوهم يبلومن جن زياتهم ومبدي مخانم سلا زيتلفهم قتلوا لهم زبل شالك أنا قاتو زبهال مرماري مودع تانيرو مس أشجري زبهال زم دحر زنوجر كخام على تيو علمتي ناي حلوة صورة مرمر تزنوجر لذا خاخول لك جد تحت بلن الله زحاسو كومو سلا زنوجرو انتهي يبلوني تغنو فانو كاينة إلو مني حدا معلتي مستفانو اتفايل ناب حانت كوميتي نيرا أبغيزي درقي كوميتي اتفرد نيرا ناب تا كوميتي سدي دومو تا كوميتي برقص نموت كامز تفرد ناي زلن حبري تانيرو آنه شعوو قنا أبا أقامو داعتانات آنت سلزن بره جنرال تسفاي قبر خيدان يونيرو أبا إرترا كادم سلت أنا سغا አይተሞ ኮርካሉን ቀደም ታይኔሩ ምርሻን እንድህር ተፈሪድካ መንግስቱ ኃይለ ማርያም ይዘጽልቆ ነውህ ግዜ ወስድሽኡ ስጋዓ በመንግስቱ በጽሕ ዝመጽት ፋይል ዳሐርግና ድህርስ ድህሩም ናደው ምፍራስ 89 ባጽዕ ምትሐዝ በፍላይ ከአ ነት ናይ መንግስቱ sultaan በቀጠታ አብ ኤርትራ ይኾይኑ ምክንያቱ አክንድ መንግስቱ ዝተመደበ ጀነራል ተስፋይ ገብረ ኺዳን ነው نحنا نمو فردنا نخص أدق مستقربة جنرال تسفاي قبر خيدان ناي منغسو سلطان كقبل عدي سابا خيدو إتا فايل أبيت صحفتون كلا ناتنا مالاتي مبار فررم أبيلو لا نيرتو زغن صحف صحف أبيلو موزيوم أبتاقو شدي أفتابي تقرقش مغطولونا نيرومي قن السو خي فررم الله أمونغو نز أن نتاركيبو برجس انا خسر كله باص تتحس كم زلا يفلط نيره حبريتان يرون سقع شعو كاب شعو ندحرجن حبريتاي نبرن ابيت ما اثرت كله دق ام حرب صحوم كبحال كلوسي بجكا خبس دراي زات ون مغبن كدان كالخساي نبرن دحرجن تغادلتم سمصو بتعم يسنبيد انا ان فاكت تغرينيا زوزارو سبات مزيوم يقتلون الله عينته خصاي كير زغنه زغيره حبوم شعو زوصونا تغادلتي كفيتوم اسمرم تدلا زبحال لومي بهوت يلنا تو اسمرم ابقى عركوت اسيرو زنبره ممر سجيد زبحال تاسيرو له سله زنبره نتا غدغد زفلطاون بخمو اي تو اسمرم አስመሮም ተላ ባል ተዘይ ተጋገ ርክብ ወዱ ኮርሳ ተረነይሩ አብዚ አሜሪካ ከማናሎ ይሰማናውን ህልዩ አያ አስመሮም ይሐብሩን አያውዙ እኒ በተጋደል ትገሩ ማለት ይድሕሪዩ ነጻነት ኮይኑ ህክምና ተሐኪመ ብናይ ህዝባው ግንባር ህክምና አብትዋንቲ ብድሕሪዩ ከአ اب اسرائيل يتحكم باي ذا واي اسرائيل او اسرائيل يتحكم الدر الرخيبه يا عم اب اسرائيل حكمنا وسيده سلازي تناي ما اسرتي كل صحفو مسفتنكو مزقفعتاتنا حزبو غنبار تصحيفس كلاوا سئل كايل بفلاي زلو حلاوه صوروا زقبر نبره قال مسرعهو ندرج بمصحف غير كان منوارو نوري يزبل مرقز حيزه تخكل علىها مالت مالت سي درغي اب قد مشعبيا سي صادقي ترجهان بهلاي ولا كو مغزات انت خوني ولا كو عمص تنبره ولا كو مقتلت انت نبره اي كم شعبيا كند فرق ربعنا شعبيا ونا يقبرن منتظر والله ما ادري ترجهان لا مالتي سي بوحد سدرايس بهوت كم زلهو بتن تخدينه زملسن زنبرك خدان بتابلي عز زملسا زنبرك سلطان يا فلطون يا سي ازي ا حلفا واي يقولوا طومن حزب ايرترانزم شفاته هو سلازي حدا حدا جيزه كاب درج محشنا نيرو زبلو دك عدنا نسمع كله حكي فرقا حكي انا عذرت جيزه بلون دي مالته زي انت عايز حجي انت عايز بلاص دكاتهم لا شعبيا توم لا هكدف كوم وقت لك لها هو زين اي شعب دو ناي قبطت دو ناي قلد زبلها ها تمليشون كام مس درجي مسرح زلو بالعالم ترينا لا بارك مس درجي سرح زلو ساتوم مثال لو انت ايرترا أمنت دم زخفلة تقرأوايو نت تقرأواي قبل لونت إرفاز أمن مستي إرترا أكل إثيوبيا يلو زحاسب درجي حبيرو مهارمولو حجي بتداور تزريكا
شعبيا ولا كوا كلهم تدي منا أتمرحنت بفلا كأسياس جن وشتو درجيو وشتو لوك هاي السلاسة أنا بويا وديو أنا نهاية سعين نهاية السلاسة سقع جون أمريكا لوهم ترى آخر يوم سدش خلنا نمشي إلى منبر أنت زيد لي ونيرم كذا ما تفوه ولا حد أسياس أنت نعوم شيء أسي ترى أنا بارع أنت كم زي أمريكا كم زي قالت هم بدون كورونا استبع طلونه خدي في سرعة اللو بارع حجي مس مس أبي هاجر قال خوادر وخيح فرقهم وزاربين أمريكا فقط اللي منعها مني تعرف زلوا من أنت اليوم إذا كانوا ما جابري أما سرعته خلنا نتفقين كاجن نص حجي كم دلها يمكن تعرفه بغيري بكذا لو خدي ولا توم أما خلنا زلوا دليت فتحي تمشي لهم زخودو دل يوم هكذا فعلا نكو باي دوي لأننا من إتحاد الأول زصرفون قنت الأخو وش توش تقبل مالتي وجه آه نايت الأخو أسرع هايو نايت هذا الأخ زيت قمر الميلة تاتيو ما هذا شو قن أبزا ناي إسرائيل أود أنا يا كن كتلا قن يدلي نتعبت لك بزعبات عشرة بزلو جزيت إني هات بقير ناي على النان بزعبات نات كام إسرائيل نالبات زي ود أخيو كتلو تدل أنت نقدر له ختمل على قلو من تاعي عنده بيسي هو خلاه حلف حلف لوني رم نعتو زنبرة نحطه بس أحب سحب ولا ليه ما عايزن كفكون وانت حطي زنبرة كابز قرمة كان عايزن كفكون كفالات قيرنا نتعذبتنا ونبزينا وحم من قدي قيرنا تمكر رئيس تمكر زي كبار برو الوسط أنا حليف أيه عب مدبي نعيدي ونسد رابيتي جون ندك عيد تكم تمكر نهيوت قالني إذا أبيهري مسجن كأه عبز حش عدي تسديدة بهوة وزه زي سجاز زي رخو بحفر شو هزبنا في اللايكة متعبيتي بيد سب حقيقة مزلو سبات كا زي تمكروز في اللايكة عبد الجزء لو إرتراوي كوسن خلاله عبلانجا لانجا ينبرني من اللي لاني حدا سرعة ثلاث عمت كوزلنا يقول له زم تجارو حوات ناسي كل تعمت وكام تعزيم كبان عزوان كل تعمتي أبي إير تراخ بان عزوان جن إسران أربعة تعمتي زين كمان تنشوعات عمت دنا أربعة دين حمش تعمتات دحن حتيات كي يكون لنا إلنا أثريفنا مالت سلازي كل سبكة أب جزء زلمدو يدقبر عبد الجب أب جزء زلمدو إساس أب قرباب التو حاوز خانه زبير ترى كفتني في الزمان له لازم حجي إرتران كسع مع سين أم خانين عن خير تاينا خنت بيز لنا تحرني إساس دينا مو أننا ندا ما خاننا ندا رقمنا نكن نبر أنا قدام يا قدي فيه خمو قدام يا قدي فيه مس نفسين مس حواتين يندا تباس كوز نبر زلوخ نيساس أيام ماروروني مخنياتو مقدو قدامي نقيرونا نابنت عبز غرب أجيزة سي حد مودة أتخوننا من أنتانينو إساس سي لولك أي حب حرت بحال زنبرت بعد صعبي على إذا سمرات اللي عنده صرح هو زي أركيتكت نايت اللي عنده ورشان جلن أسمرة ناي أفريقيا باريس بحال زنبرت عبي على إلو بعلو مراحي بعلو زمرحة هاجر كأيو ناي ما جمر ناي مودة أتان مراحي ناي إرتراس وسيو كله مراح قري ناي فلدت بعد إذا مراح هذا اللي عنوت مراح دخنت كم زخنة بأوج وسيخة كي حباب نات زاربه خلو حد زخنة يوتيوبر يالله أب إرتراس اللي معباله خجلس إن كله كم ز عينته بدو كم موت يلا جن تا كم أخبر كله محري من البعد كم زحج خنزار وصرحنا كاب جزي خبز حج الناسي جزي درجي حيش بمبال نا إثيوبيا مخحسب نتسب من على بعد كم تي أو حمسة تاسي يرترى سايت خلني على فدرشين عصر تعمد لون قال أبتدي إثيوبيا استوعبت زي عينة هيستوري يرجع معلق بهالكارو يا ما ساقع ما تنتهي حج تزبلوز اللغة أنا نتا إثيوبيا ونكوز تقمع يكونون كويسات برجع إساس
ብፍላይ እንዳዓበየ ምስ መፀ እንዳዓበኻ ምስ መፀኻ እቲ ዝዓበየ ኣመልካ ዝዓበየ ኣመል ኣለዎ ሰብኖ ዝተፈላለየ ኣመል ኣለዎ ሰብ ኢሳያስ ንነዊሕ እዋን ሕሶቦ ሰልጠና ሓወይ ወሊድና ኣለናኖ ካብ ወዲ 19 ዓመት ኣብ ቅትለት ኣብ ሽርሒ ኣብ ውግእ እዩ ዓብዩ ኢሳያስ ምስ ዓበኻ ዝድገሰካ እቲ ዝዓበየ ኣብ ሂወትካ ዝሰራሕካዮም ስራሓውቲ እዮም ሕጂ ኢሳያስ ዓብዩ እኮ 80 ቀሪቡ እዩ ብጀካ ናይ ዕንወት ኢሳያስ ጥዑይ ክሓስብ ኣይክእልን ሕጂ እንታይ ካ ትብል መን እዩ ዝጋገይ ዘሎ ብዚ ጉዳይ እዚ ካ ትመፅእ ኦፍኮርስ ንሕና ኢና ንጋገይ ዘለና ካብ ሕጂ ሲ ሕሰቦ ሞ ኢሳያስ ልዑላውነተ የኽብረለይ ኣሎ ኢልካ ተሓስብ ትኾንካስ ሞየትካ ኣለኻ ማለት እኳ እዩ የለኻን ብሂወት ማለት እኳ እዩ ኣነ ሕጂ ምስ ከምቲኦም ሰባት ሓንቲ መዓልቲ ቃል ተለዋዊጦ ይፈልጥን እዩ ምስ ምዉት ዶ ትዛረብ ኢኻ ብዙሕ ግዜ ዘይትምልሸሎም ከምዚዶ ገለ ኣነ ይምልሸሎም እ ምስ ከምዚኦም ሰባት ሞይቶም እዮም ዘለዉ የለውን ማለት እኮ እዩ ዘምፃ እዚ ትንፋስ ስለዘይሓለፈ ይዛወሩ ኣለዉ ሞት እዩ ገሊኦም ካ ኣለዉ ክውርፅፁ ዝደልዩ ናይ ተጨቋንን ናይ ጨቋንን በደል ከም መዓራርዩ ዝፍትኑ ዋሓለታት ኢና ባህልቲ እውን ኣለዉ ኣብ ከምዚ ዓይነት በለፅ እንዳነበርካ ህዝበይ ከድሕን እየ ህዝበይ ኸብል እየ ክትብል ኣይትኽእል ኤርትራውያን መሰረታዊ ፀገም ናይ ኤርትራውያን ኣተሓሳስቦኦም እዩ መሰረታዊ ፀገም ናይ ኤርትራ ደቃ እዮ ኢሳያስ ኣይኮነን ምክንያቱ ንኢሳያስ ከም ጠንቂ ዘይምርኣይ ፀረ ህዝቢ እዩ ፀረ ኤርትራ እዩ ፀረ ህዝቢ ኤርትራ ፀረ እቲ ዝጭቆን ዘሎ ሕብረተሰብ እዩ ምክንያቱ ንሽካዕ ኢና ዘለና እንዳተዳናገርካ ትነብር ፀላእይካ ብዝኸሎስ ኖ የለና ኣብዚ ፀላእየ ኢልካ ካልእ ፀላእቲ እንዳናደካ ትኸይድ ከምዚ ተሃላልዋ ዘለዎ ሕብረተሰብ ክሓልፈሉ እዩ ዝብል ግምት የብለይና ሕብረተሰብ ክሓልፈሉ እተኮይኑ ውሳነ ክውስን ኣለዎ ሕብረተሰብ ክሓልፈሉ እተኮይኑ ክዕጠቕ ክኽእል ኣለዎ ክዕጠቕ ክብለካ ከለኹ ብንቕሓት እዚኣያ ፀገመይ ክብል ክኽእል ኣለዎ ፈውሲ ክረክበና ንሕና ኮ ፀገምና ክንፈልጥ ስለዘይከኣልና ቀዳማይ ፀገም ዲ ካልኣይ ፀገም ዲ ተለካ ወይ ሓሙሽተ ሽዱሽተ ፀገም ወይ ሓንቲ ክትከውን ትኽእል እያ ነታ ፀገም ዲኣ ተዘየለሊካ እያ ክትፈትሓ ይትኽእልን ኢካ ዳስዋይ ኣብ ዕንክሊል ንነብር ዘለና እዚ ክብል ዝደሊ ከምዚ ዝበልካዮ ብዙሕ ሓርእስቲ ክንትንክፍ ንኽእል ኢና ኣነ ድሉ ተመክሮይ ከካፍል ኣብ ሂወተይ ዝረኣኽዎ ምስክር ከዓ ሂወት ስለዝኾንኩ ሹር ከምቲ ክንብሎ ፅናሕና ብዙሕ ነገር ከም ዘሎ ኦረዲ እቲ ሕሉፍ ካዓሲ ንባሉ ኣይኮነን ናትካስ ማንም ንሕና ከባልና ናይ ባዕልና ክንትንትኖ ንኽእል ብዙሕ ዝሓለፍናዮ ታሪካት ኣሎ ብታ ዓቕምና በታ ንእሽተይ መንገዲ ዝመፃናያ ዘይንፈልጣ ነገር ማለት ዚ ምስናትካ ክዋደር ከሎ ቅንጣብ እንድዩ ሓፈሻዊ ግን ብዙሕ ነገር ካባኻ ክንሰምዑን ክንማሩን ንኽእል ከም ዘሎ ሰብ እውን ኣንቢብካስ ደጋግንካ ምፃእና በጃካ መፅሓፍ ብዙሕ ንማር ብፍላይ ኣብዚ ናይ ባህርያት ኢሳያስ ሙስሊምነት እትናቱ ንህዝቢ ምድንጋር ዝጥቀመሉ ቃላትን ገፀ ባህርን እሱ ሕጂ ከም ንባዕሉ ህዝቢ ኤርትራ ይፈልጦኒ ኢሳያስ መን ካይልዎ ሽሙ ከማን ብዘይካ ሽሙ እምበር ኣበይ ዓዱ ኣበይ መበቀሉ ካበይ መፅኡ እንታይ ዕላምኡ ዝፈልጦ ይብሉን ሕጂ ዘይፈልጦ መራሒ እዩ ዝመርሖ ዘሎ ዳስዋይ ከዓ ደጥፋእና ዘሎ ከምዚ ኣብቲ ስታድዩ ክኢላ ዲ ኣይክኢላን ሓደ ሽፈር ሂብካ ስኢካ ተሳፈር ዲኻ እ መራሒካ ከይፈለጥካ ስኢካ ተሳፊርካ ምኽኣል ኣብ መጨረሻ ኣብ ህጉም ንኣትለና ንምንታይ ንጠፋ ኣለና ክንውና ኣይከኣልና ምክንያቱ ኢሳያስ ዝተፈላለዩ መራሕቲ ከም በዓል መስብን ሓጎስ ካልኦትን ክዛረቦ ሰምዑ ከለካ ሕቡ ኣጀንዳ ከምዝነበሮ ብፍላይ ኣብቲ ኢትዮጵያውነት ይቕበሎ ከምዝነበረ እዚ ዘርእካ ከዓ በቃ ብተልእኮ ናይ ሃይለ ስላሴ ናብ ሰውራ ፊካ ነቲ ጀብሃ ገለመለ እዚ ናይ ኣሜሪካ ኣብ ዓለም ምሉእ ትፃወቶ ታክቲክ እንድዩ ኩሉ ግዜ ሲ ካባኻ ካብ ውሽጢካ
ሰሪሓ ኣብ ውሽጢካ ከምተቐላሳ ምስለ ኣትያ ትብትነካ ኖ ከምዚ ቡምባ ኣብ ውሽጢካ ገራ ትፍንጅረካ ከም ገራ ትብትነካ ሶ ሲኣይኤ ዝጥቀምሉ ሜላታት እዩ ኣነ ልኡክ ናይ ሲኣይ ገር እየ ዝርዮ ባይ ክሪኦ ከለኩ ኩሉ ስርሑ ዋላ ውን ስጋብ ቀኞም ይኸይድ ነይሩ ገለመለ ዝበሃል ንዕኡ ዝፈልጡ ከዓ ቀቲልዎም እዩ እዞም ኩሎም ናብ ቀኞም ምእታዊ ዝፈልጡ ናብቲ ሚስጢር ዝፈልጡ ግደፍዶ ናብቲ ሚስጢር ዝፈልጡ ኣብ እስሪ ቤት ከማ ንእሽ ነገር ዝረኣዩ ይቀትሎም የጥፍኦም ከምኡ እንዳገበረ እዩ ዝኸይድ ተረዲሃ ኣለካ ስለዚ እዚን ካልእን ብዙሕ ነገር ካባካትኩም ክንቀስሞ ወይ ክንማሃሮ ዝግባኣና ዘይ ዘለና ብዙሕ ነገር ከም ዘሎ ርዲ እዩ ኣፍኮርስ ኦልሞስት ቱ ኣወርስ ጌርና ኣሎ ማዓንቲ ኣስመርዛን ኢናፍ ካብ ሰዓት ስጋ ሰዓት ፈርኣን እናገበርና ብቐፃሊ ግዜ ዋላ ከምዚ ሕጂ ዘይኮነ ኣብቲ ናይ ምሸት ሰዓት 6 ስጋ 9 ምሸት ዘሎ ሽዑ እዩ መብዛሕትኡ ተከታታሊ ናይ መደበይ ሎሚ ምናልባት 800 ገለ ሰባት ላይቭ ይከታተሉና ኣሎ ሓፈሻዊ ለይቲ ስለዝኮነ ወይ ናይ ኤሮፓ ንጎ ስለዝኮነ እቲ ተከታታሊ ኩሉ ግዜ እቲ ናይ ምሸት በኣኹም ዘሎ ቢትዊን 6-9 ንዓኻ ዝጠመካ ግዜ ርኢና እስኬጁል ክንገብር ኢና ማለት እዩ ስጋብቲ ዳሃሲስናዩ ኢና ንብል በብ እዋኑ በብ ከፋሉ እንዳመፃና ንዛረበሉ ይምረፅ ይብል ኣነ ማለት እዩ ፅቡቅ ስለዚ ከምዚ ዝርእካ ዘለኩ እውን ከምዚ ስዕሊካ ተሓብ ምሻለካ ኣለዉ ገሊኣቶም ስፍርቁ ሓብዮም ፍርቁ ዘንግሩካ ከምኡ ይኮንካን ማለቲ ነቲ ዘሎ ከም ዘለዎ ክትነግር ደስ እናበለካ እቲ ታሪክ ክትርከልና ድሌት ከም ዘለካ እውን ሓደ ካብቲ ዘንበብክዎ ብንእሽተ ኣቕሚ ማለት እዩ ካባካ ፅቡቅ ንሰናይ ነገር እዩ ከምዚ ናትካ ዝፈልጥዎዝነብሩናት ዓበይቲ መራሕቲ ብዙሕ ተምሃረ እዚ ሕብረተሰብ ሞ ምተቀየረ እውን ይብል ማለት እዩ ስለዚ ብጣዕሚ እየ ዘመስግነካ ብጣዕሚ እየ ደመስግን ነቲ ዝነበረና ግዜ ተዘዛርቡካ እኮ ባህሊ ቦቦታትና ኣንታ ተዘዛርቡና ተዘዛርቡና ማለት ከምዚ መድረክ ክትዛ ሓደሓደ ግዜ ናይ ልብካ ትዛረበሉ ኣጋጣሚታት ኣሎ ሓደሓደ ግዜ ንሳይ ተብሎ ማለት ከምዚ ቁጡብ ትብለሉ ነገር ኣሎ ብመሰረቱ እኳ ብርግፅ ዝቁጠበሉ ነገራት ክህሉ ይኽእል እዩ ግን ኣብ ተመክሮ ኣብ ሓፈሻዊ ትምህርቲ ናትካ ከም ሰብ ንካልኦት ክትዛረቦም በዚ ክየድኒ በዚ ክየድኒ ዝብል ግን ንፁር ዝኮነ መርገፂ እዩ ዘለኒ ብጣዕሚ ደስ ዝብለኒ ከምዚ ዓይነት መድረካት ረኪብካ ተመክሮካ ከተካፍል ብኡ ክሓልፈልና እንተኽኢሉ ማለት እዩ ስለዚ ብጣዕሚ ዓኻ እውን የመስግነካ ግዜካ ኣብኡ ዝተፈላለየ ሰዓታት እዩ ዘለና ንኳ ሰንበተ ቺዳን እዩ ሎሚ ንጉሆይ ደሎ እዚ እዚ መድረክ ብምፍጣርካ ብጣዕሚ እየ ደመስግናነ ከዓ ሰልጠና ሓውና ታንክዩ እስኪ ንእሽተይ ቲፕ ሃበና ክብርሃዊ ጆርናሊስት ወይ ጋዜጠኛ መሓሪ ከም ጋዜጠኛ ኣፍኮርስ ናይ ጋዜጣ ነገር ዕሙቅ ዝበለ እዩ ብትምህርቲ ዝተወስዶ ነገር እዩ ግን ቤዚክ ዝበሃሉ ነገራት ኣለውኑ ከምዚ ንኣብነት መሰል ደቂ ሰባሲ ብዙሕ እኳ እንተኾነ ሰፊሕ እተኾነ ቤዚክ ዝበሃል ራይትስ ኣሎ እዚ ቤዚክ ዝበሃል ናይ ጋዜጠኝነት ክተማልኦም ዝግባእካ ከምዚ ቲፕ እንተትበኒ ፅቡቅ ንዓይ ደስ ብለኒ ነቲ ስራሕ ሓጋዚ ትብሎ 2-3 ከም ኣድቫይስ ማለት እየ ፅቡቅቲ መደምደምታ ክትኮነና ምእንታን ኣብዚ ናይ ኤርትራ ሜድያታት ክሪኦ ከለኹ ዩቲበር ይኮኑ ክስታይ ይኮኑ ክሪኦ ከለኹ ብውሽጠይ ይበኪ ይሓዝን እየ ብዙሕ ግዜ ይጉሂ ማለት ጓሂ ስምዓኒ ምክንያቱ ጋዜጠኝነት ወይ ከዓ ኣብ ሚድያ ምስራሕ ተማሃራይ ትምሃር ብዘየገድስ ኣብ ተመክሮ ዝጥረይ ጋዜጠኝነት እዩ ትዛዕበየ ከምዚ ሓውና ሰልጠነ ትገብሮ ዘለካ እውን እዚ ጋዜጠኝነት እዩ ልዕሊ ኩሉ ሓንቲ ዝፈትዋ ናትካ በታ ዝፈትዋ ክጀምር ምእንታን ተፈታዊ ቶክሾው ንኩሉ ብኩሉ ትብል ክሳይ ክትፈላለዩ እውን ርእካ ኣይፈልጥን እዚ ፅቡቅ ኳሊቲ ናይ ጋዜጠኝነት እዩ ወይ መድረክ ናይ ማዕከን ዜና እዩ ኣብ ናይ ኤርትራ ነገር ክንሪኦ ከለና ነዊሕ ዘጥረናዮ ብጣዕሚ ግናይ ባህሊ ጋዜጠኛታት ኢና ወይ ዩቲበር ኢና ወይ መድረክ ናይ ቃለ መጠይቅ ከፊቶም ብዛዕባ ካልኦት ሰባት ክዛረቡ ከለው ብጣዕሚ ዝሓዝን እዚ ሓደ ካብቲ ፀረ ዴሞክራሲያዊ ስራሕ እዩ ኣብነት ኣብዚኣ ዘለዓል ካለይ ናይ ሎም መዓንቲሲ ብዙሓት ሰባት ከልዕል ይኽእል ነይረ ኸውን ዘየለዓል ኩሉ ምክንያት ነብሶም ክከላኸሉ
ወይ እውን ነቲ ዝኣነ ዝብሎ ፅቡቕን ሕማቕን ኣንፃሩ ክምልሹ ምሳይን ምሳኻን ኣብዚኣ ስለ ዘየለዉ እዩ ካልእ ክሳ ይብሉ መዓት ሰባት ከነልዕል ንኽእል ነርና ንኸውን ገሊኡ እውን ሓላፍነት ወሲደ ዘልዕሎ ሽማት ነይሩ ሓላፍነት ግን ወስደሉ ሕጂ መብዛሕትኡ ግዜ ብዚ ናይ ኤርትራ ጋዜጠኛታት ትሪኦ ኣብዚ ራድዮ ኤረና ዲኻ ትብሎ እቲ ኤሪሳት ዝኣመሳሰሉ ዓበይቲ ዝበሃሉ ማዕከናት ዜና ብዛዕባ ዝተፈላለየ ርእስቲ ከልዕሉ ከለዉ ክልተ ሓሳባት ክንዲ ዘቕርቡ ገሊኦም ስወረግቶም ጋዜጠኛታት ንሳቶም ዝሓስብዎ ነገር ብካልኦት ምእንቲ ክበሃለሎም ኢሎም ሰባት መሪፆም ዝፅውዑ ኣለዉ እዚ ናይ ሓጢኣት ጋዜጠኝነት እዩ ሃናፂ ዘይኮነ እዩ ክልተ ባህሪ ተምፅእ ንስኻ ማእከላይ ሞደረይ ትኸውን ናብቲ ህዝቢ መልእኽቲ መሓላለፍ ነቲ ህዝቢ ፈራድ ንገብሮ ተዘይኮነ ፕሮፓጋንዳ እዩ ዝኸውን ንሱ ናትካ መልእኽቲ ክመሓላለፍ ከተስርፆ ዝደለካ መልእኽቲ ንሓደ ሰብ ጥራይ ትፅውዕ ብጋዜጠኝነት ቋንቋ እዚ ዓይነት ኣገባብ እዚ ወግዓዊ ሕሜት ኣበሃል ሰብ ኣኪብካ ተሓሚ ንባዓት ሰባት ዝንጥል ብዝዋዕሉውን ዘይዋዕሉውን ብዝመርገፂኦም ብፖለቲኮኦም ገለ ሓፍኩፍ ከተብል ትውዕል ነብሶም ክከላኸሉ ዕድል ዘይፈጠርካ ብፍላይ ካብ ማዕከን ዜና እየ ዝብለካ መዓት ኣለው ዩቲበር ገለገለ ዝርኦም ከስርፁ ዘይኮኑ ከፍልጡ እዩ ዘለዎም ከስርፁ እንተኮይኖም ከዓ ክነግሩ ኣለዎም ሎሚ ንፅዋዓኩም ዘለና ፀዊዕናዮ ዘለና ጋሻ ኣብዚ ከምዚ ዓውዲ ትምህርቲ ስለ ዘለዎ ፍልጠቱ ከስርፀልና ይበሃል ዳኣ እምበር ክስ ክኸስስ ብዝዋዕሎን ዘይዋዕሎን ሰብ ፖለቲካዊ ይኹን ካልኦት ነገራት ክገብር ከሎ ልክዕ ከምዚ ስኻ ትገብሮ ማለት እዩ ነቲ ሓደ ተፀዊዕካ ስልክ ደዊ ኢልካ ኣትሊስት ትፍትን ኣለካ ስኻ እስከ እከለ ከንታይ ይብል እዚ ተልዕል እዮ ዘለኹ ወይ ተብል እዮ ከምቲ ካልድ ዝበሎ ሃሩር ገይሩለይ ዝበሎ ሓደ እዋን ተልዕሎ ከለኹም ከምኡታት ጋዜጠኝነት ከምኡ እዚኣ ቀፅላይ ከዓ ክብለካ ይደሊ ንኩሎም ኤርትራውያን ከዓ ህዝብና ካብ ዘለዎ ነገር ክወፅእ እንተኮይኑ ጥዑይ ጆርናሊዝም ይደሊ ጥዑይ ናይ ምባሃሃል መድረክ ይደሊ ጥዑይ ክልተ ተፃራሪ ዝኮነ ሓሳባት ናይ ምምዛን ናይ ምፍራድ ነቲ ሕብረተሰብ ክንገድፈሉ ክንክእል ኣለና እዚ ብዚ ዝግበሩ መድረካት ዘለው ብሽም ዝጠቀስክዎም ኣረጋጊፀ ስለጭብፅታት ስለ ዘለኒ እቲ ማዕከናት ዜና ዝገለፅክዎም ብፍላይ ዓብ ትፅቢት እውን ካብ ሰብ ስለ ዘለዎ ናብ ዓዲ ዝመሓላለፉ መደባት ስለዝኮነ ኣብ ዓዲ ሰብ ይከታተሎ እዩ ኣብ ዓዲ ዘሎ ሰብሲ ቀዳይ ሓደ ዝኮነ ፕሮግራም ተከታተሉ እንታይ ይብል ከመይ ገይሮም እዮም ማዕከን ዜና ፀዊዖም ካልእ ሰብ ክምልሸሉ ዘይክእል ናይ ካልኦት ቨርሽን ኣልዒሎም ዝዛረቡ ኣብ ዓዲ ዘሎ ሰብ ኣብቲ ኣብቲ ፀልማት ሃገር እየ ዝብለካ ዘለኹ ኣብቲ ፀልማት ዓድና ዘሎ ሰብሲ ነዚኣ መሰረታዊት ናይ ጋዜጠኝነት ቋንቋ ፈልጣ ርኢኻ ህዝብና ተበዲሉ እዩ ክበሃል ዝከኣል ብፍላይ ከዓ በቶም ኣብ ደገ ርሒብ ነፃነት ዘለናን ገለን ጥዑይ ክንሕግዞ ንህዝብና ንክእል ጥዑይ መርገፂ ክንሕዝን ሂማን ክንከውን ሰብኣውነት ክህልወና ኣብ ገዛ ህዝብካ ሰብኣውነት ዘይብልካ ንካልኦ ሰብኣዊ ክትከውን ብዙሓት ሰባት ኣለዉ ሕጂ ህዝቢ ትግራይ ዝግበር ዘሎ ግፍዕታት ንምንታይ ኤርትራን ከምዚ ዘይኮነኑ ዶ ገለ መለገለ ዝበሃል ኣነ ብዙሕ ኣይኮንኩም ከምኡ ክድግፍ ዝደሊ ክርዮ ዝደሊ ኤርትራውያን መጀመርያ ንነብሶምን ንህዝቦምን የልዕኑ ንህዝቢ ትግራይ ክኾኑ እንተኮይኖም ቅድም ንህዝቦም ይደንግፅሉ ንህዝቦም ብዝጭቁን ዘሎ ስርዓት እንዳደገፉ ንህዝቢ ትግራይ ማሓዛ ክኾንዎ ይክእሉን እዮም ደንገፅቲ ክኾንዎ ይክእሉን እዮም ሃገሮም ከድሕኑ ዘይከኣሉ እዮም ሃገርና ከነድሕን ስለዘይከኣልና ኢና ጠንቂ ናይ ዘይምርግጋእ ዝኮነ ስርዓት ኣብ ሃገርና ክንፈጥር ክኢልና ዘለና ኦፍኮርስ ናይ ካልኦት እውን ተራ ነይርዎን ድዩ ናይ ኢሳያስ ኣብ ስልጣን መፅናሕ ናይ ኤርትራውያን ጥራይ ዘይኮነ ናይ ካልኦት ተራ እውን ነይርዎን ድዩ ግን ብውሕዱ ግን ኤርትራውያን ሰብኣውያን ክንከውን ክንክእል ኣለና
ቶም ኣብ ማዕከናት ዜና ዝሰርሑ ዘለዉ ኣሕዋተይን ኣሓተይን ከዓ መጀመርያ ሰብኣውነት፣ ካልኣይ ጀኒዊኒቲ ቅንዕና ክህልዎም ዩቲበር ኮይኖም ድኦም ዝተፈላለዩ ነገራት ቁንዓት ክኾኑ ከሎም ቅድም ቀዳድም ቅንዕና ፅቡቅ እዩ። ሰብኣውነት ንባዕልካ እዩ። ድሓር ኣብቲ ትሰርሖ ስራሕ ከዓ ሚዛናዊ ትኸውን። ሙሉእ ብሙሉእ ኣይሳለጠልካን ክኸውን ይኽእል፣ ግን ትፍትን ናይ ክልቲኡ ወገን ትቐርብ ብወገን በዚ ከምዚ በዚኣ ከምዚኣ እንዳበልካ ተብል። ስለዚ እዚኣ ከም መሰረታዊት ነጥቢ ክገልፃ ፅቡቅ ኮይኑ ይስማዓኒ። ናይ ዝኾነ ጉዳይ ክተምፅእ እንከለካ ትፍትን ማለት እዩ። ኣነ ንኣብነት ኣብዚ ተቃወሙ ኮይነ ናይ መጀመርያ ድሕሪ ውግእ ኤርትራን ኢትዮጵያን ኣምባሳደር ዲና ሙፍቲ ኣብ ሽወደን ኣብ ዝነበረሉ እዋን ዓዲመ ሰንቢዱ ዕድመ መሰቕሮም ኩሉ ሰንቢዱ ሽዑኡ መንግስተ ሰማይ ዋርሶ መጀም ሎ ማዓንቲ ዘይሓደ ላዓይላ ኣርኣያ ደስታ ዝበሃል ኣምባሳደር ናይ ካናዳ ዝመተ እወ ኣብዚኣ ነይሩ። ንዕኡ ከዓ ደብዳቤ ሰዲደሉ ማለት እዩ። ሓቂ ሓይሽ ከም ምግራም ገሪምዎን ቁሩብ ሰንቢዱን ሓርግ እንታይ ኢሉኒ ምስ መንግስቲ ኢትዮጵያ ስጋ ሕጂ ወግዓዊ ርክብ ድሕሪ ናይ ኣልጀርስ ስምምዕ ስለዘይተገበረ እስኻ ናይ መጀመርያ ደፋር ስለዝኮንካ ትገብሮ ዘለካ ነገር ስለዝኮነ ንመንግስቲ ክሓትት ኣለኒ ኢሉ ብጣዕሚ ብስነ ስርዓት መሊሽለይ ኣምባሳደር ኣርኣያ ደስታ። ድሓር ክፅበየካ ሞ ክንደይ ክፅበየካ ምስ በልኮ ክልተ ሓንቲ ሰሙን ኢሉኒ። ድሓር ሕቲ ሓንቲ ሰሙን ሓሊፋስ ኣርባዓ መዓልቲ ቀሪቡ ስጋዕ ሞቱ ቀሪቡ በሎ ድሓር እንታ ኣምባሳደር እንታይ ደኣ ይፅበይ ከሎ እዚ ናይ ኢትዮጵያ ኣምባሳደር ይብል። ድሓር መወዳእታ መንግስቲ ኣይፈቐደለይን ወግዓዊ ርክብ ምስዝኮነ ናይ መንግስቲ ሰበስልጣን ናይ ኢትዮጵያ ክገብር ኢሉኒ እሞ እዚኣስ ብፅሕፍቲ ዘይትሰደለይ ይብሎ ማለት እዩ። በታ ፋክስ እንደ ሰዲደልካ ብፋክስ ጌርካ ዶ መሊሸለ ይብሎ ኣይ ከምኣ ክገብር ኣይክእልኒ ሕጂ ግን ብስልኪ ነጊረካ ኣለኩ ብለኒ። እታ ስልኪ ይመልኣ ኣነ ሪከርድ ጌርከ ሪከርድ ገይረ እያ ሪከርድ ምስ ገበርኳ ሪከርድ ምስ ገበርኳ ነጊረ ዮ ማለት እዩ። ኣምባሳደር ኣርኣያ ይተሓዘለይ እዚኣ ቃልካ መሊኣ ኣላ። ምክንያቱ ኣነ ማዕከን ዜና ስለዝኮንኩ ነግረካ ኣለኩ ተመሊኣ ኣላ። ምክንያቱ ፅሑፍ ስለድምስ በልኩካ ፅሑፍ ክትሰድድ ስለዘይከኣልካስ ፅባሕ ንጓ ንዓና ይዓደሙና ንንተብልካስ እንታይ መረጋገፂ ክህልወኒ እዩ። እዚኣ ከዓ ኣብ ማዕከን ዜና ምስ ኣምባሳደር ኣብ ዝገብሮ ቃለመጠይቅ ክገልፃየ ኢለዮ ክሰደልካ የታ ቃለመጠይቅ ዝገርመካ ንኣምባሳደር ናይ ኤርትራ ዓዲምናዮ ንመንግስቱ ሓቲቱ ኣብዚኣ ክርከብ ከምዘይክእል ስለዝገለፀልና ንሕና ከም ማዕከን ዜና ተገዲድና ኣለና ምስ ወኪል መንግስቲ ኢትዮጵያ ኣምባሳደር ዲና ሙፍቲ ቃለመጠይቅ ክንገብር ኢና ኢልና ሰፋሕ ቃለመጠይቅ ብምግባር ኩሎም ኤርትራውያን ኣብ ግዜ ውግእ ዝተሰጎጉ ካብ ኢትዮጵያ ንብረቶም ንክመልሱ ዝፀውዐት ኢንተርቪው ነራ። ኣትዮም ኣብ ኢትዮጵያ ንብረቶም ክርከቡ ከም ዘለዎም ዝፀውዐት ብኣምሓርኛ እዩ ነይሩ። ኢንፋክት ኣለኒት ሰነድ ህልው ሰነድ እዩ ምስ ዲና ሙፍቲ ዝገብርና። ስለዚ ከምዚ ክትከውን ኣለካ ኣነዓይ ኣንፃር እዩ ስርዓት ነቲ ስርዓት ኣነ ክቕየር እየ ዝደልዮ ብኤርትራ ዘሎ ስርዓት ክወድቕ እየ ዝደልዮ ንምውዳቅ እውን ተንቀሳቂሰ እየ ብግልፂ ክቕየር ኣለዎ ተባሂሉ ምስዝኾነ ዓይነት ሓይሊ ኮንካ ክወድቕ ኣለዎ ስርዓት እቲ ኢለ ውሳነ ዝወሰድኩ ሰብ እንዳሃለኩ ከለኩካ ኣብታ ናይ ጆርናሊዝም መሰረት ግን ሕጊ ከጥፍእ ኣይደለኹም ከምዚታት ክግበር ክኽእል ኣለዎ ተተኸኢሉ ዋላ ንእስያስ ኮ ክትሓቱ ኣለካ እወ እንተተገኒዶ እንተተገኒዩ ሞ ብጣዕሚ ክፍላዳ ስራሕ ጋዜጠኝነት እዩ ማለት እየ ኣነ ካብ ዝገርመካ ማሓርሓ ወይ ናትና ህዝቢ ገሊኡ ሃለውሳ ሓደ ግዜ ሲ ከም ዝትብሎ ዘለካ ምስ ብዓመዝኣዝያን ወይ ተስፋ ፅን ኣይሰማማዕኒ ብሓሳብ እዚ ሓደ ግዜ ጫቅጫቅ እዮም ዝብሉ ኣነ ኣብ ፓልቶ ከለኩ 2013 ገለ በቃ ተስፋ ፅን ከምዚ ኢልና ኢሎም ዝሓፍኮ ዮም ኣንቱ ሰባእዚ ሓደ ዝረባሕ ይኮነ ውልካሰብ ትዕብይዎ ኣለዎም እንተ 10 ግዜ ከምዚ ኢልና ኢልኩም ሸር ትብልዎ ገለኹም ተፋልጥዎ ትዕብይዎ ተገብልዎ ፅባሕ ንጎ
ኣይሰምዑኻነ ምሕጂ ምሻሎ ኣብ ካም ክነተወኩምና ከምዚ እዋ እስያስ ተዝብለኩም ምስ ሓራይ ኣብ ኢዱላ ሓይሊ እዚ ሰብ ስልጣን የብሉ ንባዕሉ ስደት ዘሎ እንታይ ዓቕሚ ኣለዎ እዩ ሞ ሕጂ ኤንወይ ኣገቢሎሞ ክበሃል ከኣል እዩ ምስ ግዜ ጋሻ ገይረ ከምፅኦ ፖስት ምስ በልኮ ጥራይ ክነግርካ ይክእልኒ እዚ ዘይበሃሉ ኣመን ስልምና ነዚ ሰብ ተንፂኻዮ ከምዝፀረፈና እዋ ኣንቱም ሰባት ፅሮፎን ክብል ኣይኩምኩን ከምፅኦ ኣነ ካሓቶ ከምፅኦ በጋ ድሕሪ እዚ ጋሻ ገይረ ኣብዛ ዓዶም ኩሉ ንተስፋፅአ ንከምፅኻ ኣይንመፅና ሜዳካ ረዮ ኣነ ንዑ ምፅአ እቲ ሰብ እቲ ንዓቶም ዘይኮነስ ዋላ ንዓይ እውን ንስድራይ ካይተረፈ ዝፀረፈ ሰብ ኢኖ ሕጂ ስለዚ ፀረፈኒ ፀርፊ ንዓዮም መጀመርያ ኣይለግበንን ኢኖ ንዕሊ ተስፋፅን እውን ዝፀረፍና ኣለው እቲ ናትና ሕብረተሰብ ክጅምር ከሎ ተፃራፋይ ስነ ምግባር ይብሉን መብዛሕትኡ እየ ዝለካ ዘለኹ ሕብረተሰብ ክለካ ከለኩ ጀነራላይዝ ክገብሮ ይደልን ብፍላይ እዚ ናትና ወለዶ ኣብዚ ንእስ ወለዶ ዘሎ ገሊኡ ካብ ፍልጠት ነፃ ካ ረብዓ ሳሳይ ክፍሊ ዝመፀ ገለ ካብ ስነ ምግባር ናይ ስድራዓት ናይ ስድራ ቤት ብዙሕ ነገር ዝጎደሎ ውንእስ ወለዶ ኣሎኖ እዚ ብዛይካ ፀርፊ ካልእ ኣይፈልጥን ፀርፊ ከዓ ናይ ድኹም ናይ ዝደንቆረ ሕብረተሰብ ኢና ዓይኮም እዩ እቲ ዓብያ ዝበድሎ ስነ ምግባር ዘይብሉ ገለ ሕጂ ኣነ እውን ኩተፀሪፈ እየ ግን ስቲል ንፀረፍተ ኣምፅአ ኣብዚ የዛርቦም ንኣብነት ምስኡ ኮይኑ ፀርፈኒ ዝነበረ ኣብ እስራኤል ኣሎ ሙሉእ ጌታ ዝበሃል ኖ ናይ ምስኡ ኮይኑ ስእሊ ናይ ወለደ ከይተረፈ ምስ እንስሳ ምስ ገለ እንዳቃናበረ ገለ ዝፀረፍ ነይሩ ርዮ ሕጂ ድሕሪ እዚ ኩሉ ምግባር ናብዚ ገዛ ጋሻ ገይረ እንተ መፅኡ ከዓ ይቕሬታ ሓቲት ማለት እዩ እቲ ቅሬት እውን ተቐቢለ ዮ ማለት እዩ ሕጂ እዚኣ እውን ዘይፈልጥዋን ዘይቅብርዋን ሰባት ኣለው በቃ ሕጂ እንታይ እዩ ንክስቶ ምፅኢካዮስ በቃ ክስቶ ስለዝመፀስ ኣይንመፅእና ይብሉካ ቃል ብቃሉ ሕጂ ኣነ ግን ዝመስለኒ እዚ ዋላ ሸይጣን እውን መፅኡ ክዛረብ ተክዘሉ ኮይኑ እዚ ንዕኡ ንከዛርቦ ኣነ ሽግር የብለይ ንክሓትት እየ ዝለካ ዘለኹ ስለምንታይ ኤርትራውያን ኣብ ውሽጥን ኣብ ደገን ዘለኹም ኣነ ኩሉ ግዜ ዝብላ ሕቶ ሕቶቱ ሕቶ እንተሓቲትካየ ሰብ ጠጠው እዩ ዝብል ብፍላይ ጭብጢ ዘይብሎም ሰባት ሃለውለው ዝብሉ ሰባት ሓንቲ ሕቶ እንተሓቲትኩሞም ጠጠው እያ ትብል መልሲ የለን ሳታተስፋፅን ድሕርታ ግዜ እቲኣ እቲም ኣጋእዝያን ዝበሃሉ ባይዘወይ ዚሮ ከይዶም ሰብ ፈሊጥዎም ኣለልይዎም ዝስዕበቦም የለ ዝሰምዖም የለ እመን ኣይተመን እየ ዝለካ ዘለኹ ምክንያቱ እቲ ዕርቃኖም ወይ ጥራዮም እዮም ዝወፁ ዶሞር ዝተዛረቡ ዶሞር እንታይነቶም ዝፍለጡ ማለት እዩ በርንእሽ ቪድዮ ኣቀናቢሮም ገለ ብጣዕሚ ኢሎም ዝሰደድዋ ተዳልዮም ዝሰደድዋ ዘለዎ እዩ እንታይ ሕቶ መፆም እንታይ ምልሱ ግን ነቲ ብቕዓቶም ነቲ ዓቕሞም ነቲ ናቶም ስነልቦና ንኩሉ እዩ ዝፍትሽ ስለዚ ከምዝበለካ የጓሂል ሰሪ ቅርፀካ ዎ ኖ ንሳ እታ መወዳእታም ክሳይ ኣለው ኖ ሰባት ወግዓዊ ዘይኮነ ዘረባታት ናይ ፖለቲካ ሓይልታት ናይ ወግዓዊ ዘይኮነ እከለኢልዎ ወይ ንማንም ከይወከለ ሓደ ሰብ ርእቶኡ ክዛረብ ይኽእል እዩ ነቲ ናይቲ ሰብ ርእቶ ከም ናይ ሓደ ሙሉእ ህዝቢ ከም ናይ ሓደ ሙሉእ ፖለቲካዊ ሓይሊ መርገፂ ጌርካ ምጉስጓስ ህዝብካ ምድንጋር እዩ ተጋገይካ ዘለካ ሰብ ማለት እዩ መወዳእታ ስለምንታይ ኣበይ ካ ረኪብካዮ ጭብጥ ኣለካ ዶ መንኮም ኢሉ ገለገለ ሰባት ኣለው ብዚ ፌስቡክ ሕጂ ዳርጋ ፌስቡክ ሲ ብጣዕሚ እየ ዝከታተል ዝራኸብ ዘብል ገለ ሓንቲ ብትያትሪካል ዝኮነት ነገር ከዓ ሳርያም ትበሃል ምባሃሃል ኣላትን ብኣ ንዓ ይጥቀመላ የ ሳርያም እንዳበልኩ ምዕዶ ድዩ ትዕዝብቲ ድዩ ይገብረላ የ እዚኣታ ሳርያም ኣይደ ወይ ሓደ ኣብ ካናዳ ኣለዎ ቀፃልካ ትጥቀመላ ነይሩ እወእወእወኣምላክ ምስ እወ ምስ ሳርያምሲ ብናይ ገጠራዊ ፀዋውዓ ኣብ ሃገርና ይኹን ኣብ ከተማ ኣፀዋውዓ ነቲ ተስፋ ማርያም ትብል ሽም ብናይ ቁብጥሮትን ሕፅሮትን ናብ ሳርያም ትቕየር ሕጂ ሳርያም ባእታ እዩ ነቲ ሽም ኢካ ትጥቀመሉ ነቲ ሽም ተጠቂምካ ከዓ ሓደ ነገር መልእክቲ ክትሕልፈሉ ትደሊ ሓውና የርህዎ ኣብ ካናዳ ዘሎ እውን ይጥቀመላ እዩ እወ ንፋለጥ ኣፀቢቕና ኣፀቢቕና ንፋለጥ ኣይወ ብጣዕሚ ብጣዕሚ ዘድንቆ ሰብ እዩ ብጣዕሚ ዝካትሮ ርካ ቀደም ናይ ርሑቕ ናይ ርሑቕ መሓዛዩ ነዊሕ እዋን እውን ኢና ንላለይ ብፌስቡክ ኣዝዩ ስርዓት ዘለዎ ባህልን ያታን ዝፈልጥ ሓያል ሰብ ኣተዓባብያ ዝሓገዞ ብጣዕሚ
ዘኽብሮ ሓወዩ ዋላ ርእቶ ፍልሊ ኣብ ዘለዎና እዋን እውን ከመይ ጌርና ከም ንላዘብ ዘብል ከምዚ ዓይነት ሕብረተሰብ ኢና ክንፈጥር ዘለና እዛ ዓይነት ሕብረተሰብ ኢና ክንፈጥር ክንክእል ዘለና። ብዙሕ ግዜ ኣብ ፌስቡክ ሓደ ሰብ ብዛዕባ ሓንቲ ጉዳይ ንሓደ ሙሉእ ህዝብን ፖለቲካዊ ሓይልን ከም መርገፂ እዮም እዙዩ ኢሉ ንሓደ ብጣዕሚ መንእሰይ ዝኾነ ወዲ እዩ ኮንቨርሴሽን ይገብሩ ነይሮም ኣብ ናይ ርእቶም ኣብ እሞ ነቲ ሓውና ተጋዳላይ ነበር እዩ ጭብጥለካ ዶ ዝትብሎ ዘለካ ኢለ ምስ ሓተትክዎ ጠፊ እዩ ምክንያቱ ሕሚማትን ነታ ዝብላ ዝነበረ ዘረባ እሞ ከዓ ንሓደ መንእሰይ ከዓ እዩ ስለዚዞም መንእሰያትና ሲ ተስፋ እዩ ንቁርፆም ተኸኣልና ትንፈልጦ ንዛረቦም ኣብዘይንፈልጦ እዋን ከዓ ኣይንፈልጦን ኢና እዚኣስ ንካልኦት ሕተት ኢኻ እንተልካዮም ትሕግዞም ጥራይካ ዘለካ ተስፋ ክነቁርፆም ይብልና ንፈልጦ ነገር ብጭብጢ ከነረጋግፆ ንክእል ነገር ጥራይ ንንገሮም ንዛረቦም ንበሎም ዝብል ኣነ ኩሉ ኤርትራዊ ወዱ ዋሉ ዓብን ንእሽተይን ከዓ በጃኻትኩም ስለምንታይ ብከመይ ዝብሉ ሕቶታት ኣለው ክሪቲካል ሕቶታት ጭብጥ ብያ ኣለው ገለገለ ሰባት ኣለው ፌስቡክ ምንጭ ለካዶ ናይ ትብሎ ዘለካ ዝብሉ ብጣዕሚ ፅቡቅ እዚ ከም ዓይና ክንብል ዘለና ብፍላይ ንሓደ ኮነ ኢሉ ዘደናገር ሰብ ኮነ ኢሉ ዝሓሶት ዝርግሕ ሰብ ጭብጢ ስለምንታይን ጭብጥን እንተሓቲትካዮ ቀልጢፍ እዩ ዝብህርር ስለዚ ከምኡ ዓይነት ባህሊ ከነብል እየ ዝላቦ በዚ ኣጋጣሚ እዚ ንዓኻ ከዓ ሰልጠና ሓውና ድኻም እዩ ቀሊል ነገር ኣይኮነን እዚ ፅጎርዎ ትሰርሕዎም ዘለኹም ጥንቃቐ ክትገብሩ ኣብቲ ትገብርዎ ዘለኹም ከዓ ብዘይተጉላባነት ብመርገፂ ክተኣምንሉ ዘለኩም ከምዝኾነ ብመርገፂ ምእማን ሰላም ዝፈጥር ነገር እዩ ክትጋገይ ከለካ ከዓ ተጋግየ ትብል ፅቡቅ ክትህሉ ከለካ ከዓ ነቲ ፅቡቕነት ብጭብጢ ክስነይ ዘለዎ ነገር ሓደ ካብቲ መሰረታዊ ናይ ጋዜጠኝነት ስራሕ እዩ ክበሃል ይከኣል። ስለዚ ታንኪዩ ክበሊ ኣነምር ኣነ ታንኪዩ ኣክብር ሓዊ መሓሪ ከምቲ ዝብለካ ድዓን ብፕራይቨት ስለንደዋወል ከም ኩሉ ግዜ ኣብኡ ደው ኢለ ጠመካ ግዜ ሰሪዕና ኣብቲ ናይ ኣጋ ምሸት ብናጥቃ ሰዓት ዘሎ ማለት እዩ መደብ ሰሪዕና ደጊምና ክነምፃካ ኢና ብዙሕ ሰብ እውን ዝፅበየካ ኣሎ ካብቲ ታሪክካ ብዙሕ ሰብ ክምሃር ስለዝግባእ ክቡራት ተኸታተልቲ ካልኦት ሰባት ምእንታን ክከታተልዎ ነዚ መደብ ኩሉ ግዜ ክትከታተሉ ከለኹም ላይክ ሸር ኣይትረስዑ ማለት እዩ እዚ ሓደ ካብቲ ካልኦት ሰባት ከማ ተካፈልቲ ክኾኑ ናይዚ መደብ ዝዕድም ማለት እዩ ኖቲፊኬሽን ክመፆም ምእንታን ካልኦት ንክምሃሩ ዝነበረና ግዜ ብጣዕሚ የመስግን ክቡርሃ መሓሪ ብጣዕሚ የመስግን ምስተመሳሊ ኣርእስቲ ደጋጊምና በብከፋሉ ዋላ ዘየሰልቹ ሓደ ሰዓት እናገበርና ቀፃልነት ዘለዎ ስጋብቲ ዝድህሰስ ንድህሶ ብቀፃሊ ከምዝኣካ እየ ማለት እዩ ይቀኒለይ ነቲ ኩሉ ግዜ ካ ክብረት ሃብካ ይቀኒለይ ኣነ እውን ንኩሎም ተኸታተልቲ ነዚ ነዊሕ መደብ ብዓቕሊ ክሰምዑ ዝፀንሑ እውን ክብረት ሃብኩም ይቀኒለይ ታንኪዩ ክቡራት ተኸታተልቲ እውን ምሳና ሓቢርኩም ንክልተ ሰዓትን ልዕሉን ዘምሰኹም ኣፍኮርስ ደጊመ ከምፀ እየ ሽዑ ከዓ ዝያዳ ክትካተሉን ክትምሃሩን ተስፋ ይገብር እሞ ጥዑም ምሸት ንኩላትና ሰሰናዩ ታንኪዩ ዓይንሳኹም ኮይነ ትወለ ደልቲለ ኣይስደተይ ተይረ ዛደብሰንክኢል ሻምሎትከይ ኣኽለኒ ናብበኩም ተይረ ናተፀበኹምንስ ተፀባይ ኮይ ብሱም ዝፈጠሮ ብሰማርኪቡልና
ولود مش ولادي معدو معدو خيم عطا قزيان لنا كنت زي بناتو حسو من حسانين عولي ما تنحسيو حلاي قزع ستاريك عبوي من بتغريك زيت تزبنا يا فيروس سقين كازبر يذكر مو بحكيطا تسباي كتب لني تسباي كون كاياني لوس مش طي حقين برانا يفانوس قزع زي ودا فقرغي كجل كجل لا بلدي سلام قلبك جرورو دي لحظك كما مكدانا عدية عدى فقري كآل نبلي يقرب عنا ديو نزيز اللي نايا دحنقن دحنقن وليتكم زي تلقلو تليهم زي ترقلو حوما نزلو قلوب تغللو كان فردي حزن من بل أفوقك مش عقلوك كل من لغن زي الغلاب أخا لها بلنا أمهم كسألك عنا خلا أخاكم فتحن قبو نسخهم يما تسلى بذيك جنبك كده تسمم أفوقي لري بلاري بلاري أبقي لنا قلبي جوم دل لي ولي دم زي لعب أجو قاز دل من لسلي عفوك مري بلاني بلاني عبدو دعرانا قلبي علوه دل لي حلو عدهي دل حلو دم لسلي عفوك مري تزبح سلمي تزبح بني من لسي زي ما تسلوك كان فردي حزن من بل أفوقك مش عقلوك كل من لغن زي الغلاب أخا لها بلا أمهم كسألك عن خلا أخاكم فتحن قبو نسخهم لما تسلو بذيك جنبا كده تسمم عفوك لاري براي براي أبقى لنا قلبي عجوهم دل لي ولي دم زي لأو عجو قاز دل من لسلي عفوك لاري براي براي أبقى لنا قلبي علوه دل لي حلو عدهي دل حلو قاز من لسلي عفوك لاري تزبح سلم تصبح بني من لسي Oh
ዊ ተክሾው ሚዲያ ናይ ኩሉ ኩሉ ፈታዊ ተክሾ ሚዲያ በዘይ አፈራላይ ሁሉ አማዓዱ ያሲሩ ይጽዋዕሉ ልዑል ሰበማዒሉ ፈታዊ ተክሾ ሚዲያ ናይ ኩሉ ኩሉ ፈታዊ